በስምአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የእግዚአብሔር ቤተሰቦች እንደምናላቸው እንደምናደራችው አሜን የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንድ ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ ዛሬ የጀላችሁ የመጣሁት ገጠመኝ 131 ኛ ልዩ ገጠመኝ ነው ያው በዚህኛው ላይም በዛኛው ላይም በሁለቱም ዩቲብ ላይ ተጠቃሚ እየሆናችሁ እንደሆነ ተስፋ አደርጋለሁ ሰብስክራይብ ያላደርጋችሁ ሰብስክራይብ እንድታደርጉ እዛዝ ተብያለሁ ላይክም ኮሜንትም እንግዲህ እንደዚህ እያልክ እያንዳንዱ ቪዲዮ ላይ መናገር አለብህ የሚለው ነገር እየመጣ ነው ትምህርቱ እንዲስፋፋ ከመፈለጋችሁ አንጻር ስለሆነ አመሰግናለሁ እኔም መልክቱን አስተላለፍ ያለው ግን ያው ርእሱን በማየት ነፍሱ የወደደችው ሰው ገብቶ እንዲያዳምጥ መንፈስ ቅዱስ እንዲጋብዘውእና ነጻነቱን ነፃነቱን ተጠቅሞ በነፃ ፈቃዱ በእግዚአብሔር ፈቃድ ወደ ቤቱ እንዲመጣ ወደ ክርስቲያን እንዲገባ ስለፈለኩኝ እንጂ ሌላ ነገር አይደለም በርዕሱ ላይ እንደተመለከታችሁት ዛሬ ያቀርብኩላችሁ ልዩ ገጠመኝ 31ኛ ብዙ ትምህርት የምትመሩበት እንዲሁም በመሀል በመሀል አንዳንድ ከዚሁ ጉዳይ ጋር በተገናኘ የአዘጋጀላችሁ ቪዲዮ አለ እሱን እንድታዩት በእግዚአብሔር ስም አሳስባለሁ ስታዳምጡ ኮሜንቶች እንድጽፉ የሚያስገድዷችሁ ነገሮች አሉ በመሀል እንዲህ ብላችሁ ጻፉ ስል ወዲያውን ገብታችሁ ያንን ኮሜንት መጽሐፍ አለባችሁ የግድ በአንድም በሌላ መንገድ እግዚአብሔር ይናገራል የሰው ልጅ ግን አያስተውልም የሚለውን የመጽሐፍ ቅዱስ ቃል ጻድቁ ኢዮብ በምዕራፍ 33 ቁጥር 14 ላይ ተናግሯል እንግዲህ ይህ ቃል በአንድም በሌላ መንገድ እግዚአብሔር ሲያስተምረን ካልገባና ካልተረዳን ምን አይነት ህይወት ሊገጥመን እንደሚችል ከዚህ ገጠመኝ እንማራለን ይህ ገጠመኝ በተለይም ልጆችን በተመለከተ ሊመስል ይችላል እንጂ አዋቂዎች በተለይም ልጆች ወልዳችሁ ከልጆቻችሁ ውጭ ሌላ ልጅ የምታሳድጉ እናቶች አባቶች ቤተሰቦች ያደጋችሁም በዚህ ሁኔታም ከእናትና ከአባት ውጭ ዘመድጋ ያደጋችሁ ልጆችም ይመለከታልና በደንብ እንድታዳምጡት በእግዚአብሔር ስም አሳስባለሁ ታሪኩ የሚጀምረው ከመነሻው ነው እንደ በፊቱ መሀል ላይ መጥቼ ወደኋላ የጂም አቀርቦ ሳይሆን ከመነሻው ነው ባልና ሚስት የተጋቡት በፈቃዳቸው ነው ማለት ማንም ሰው ተጋቡ ሳይላቸው ቤቷ ከፖሊስ ለማምለጥ የገባ ፖሊሶች ሲያባረሩት ምንም ባላጠፋው በልብስ መመሳሰል ይሁን ያውና እሱ ነው እሱ እያሉ ዘው ብዬ ሰው ቤት ገባውኝ ነው የሚለው ከገባሁበት ሰዓት ጀምሮ የት እንደገባውኝ ስላላወቁ በአጥር ዘንዬ የሾለኩ ምስሏቸው እኔ በመስኮት ዘልዬ ስገባ የልብስ ገመድ ነክቼ ነበረ ነው የሚለው የልብስ ገመድ ስነካ ልብሶቹ በሙሉ ተንቃንቀው ረገፉ ግን ልብሶቹ የወደቁት የሆነ የአጥሩ ቀዳዳ አካባቢ ስለሆነ በዚህ በኩል ሾልኮነ ሄደው ብለው ፖሊሶቹ በሾለኩ እነሱ ባሰቡት መንገድ ሾልኮ ሲሄዱ እኔ እዛ ቤት ውስጥ ተደብቄ አደርኩኝ የሚለው ተደብቄ አደርኩ ከዛን ቀን ጀምሮ እዛ ቤት ሶስት ቀን አራት ቀን ነው የቆየሁት ከገባሁበት ጊዜ ጀምሮ ደግሞ አንዲት ሴት ልጅ ያላት መልከ መልካም ወጣት እጅግ በጣም ቁጡና ነጭ በጣም አደገኛ የሆነች ሴት ምን ብዬ ልግለጽላችሁ ሁለቱም ነገር የተሟላላት ማለት ይቻላል በስጋም በመንፈሳ ህይወትም ጥሩ ነገር ኖሯት ግን ደግሞ በጣም ቁጡና ኃይለኛ ናት ከዚህኛው ጸባዊዋ በስተቀር እውነተኛነቷ በጣም የሚመሰከርላት ሴት ቤት ነው የገባሁት ነው የሚለው ይህንን ማነቷን ያወኩት በገባሁባቸው እዚ ቤት ከገባሁ ጊዜ ጀምሮ በሶስት ቀን ውስጥ ነው ነው የሚለው ከጎርቤት ጋር ተጣልታ ስትመጣ ለምንደ የምትጠዩ ስላት ባክቷቸው እነዚህ ማይረባ ነገር እያነሱ ዝም ብሎ ሰውን በማይረባ ነገር ያጠፉ እንተባበር ይሉኛል ገንዘብ እናዋጣ ይሉኛል ትላለች አንደኛ ያረገዘችው የፀነሰችው ከማን እንደሆነ ሲታወቅ ከዛ ቤተሰብ ል እንድትወልድ አልፈልግም እና ገንዘብ አዋጡልኝ ልጄ እንድታስወርድ ብላ እናትየዋ ጎርቤት ስጠይቅ አላዋጣም በማለቷ ነው ሁለተኛ ልጇ ጎረቤት ሄዳ ስትጣላ የገዛ ልጇን አንጠልጥላ ስላመጣች ብቻ ለምንድን ነው እንድገርፋት ያልፈቀድሽልኝ ስትባል በልጄ ምክንያት መጣላት ስለማልፈልግ ነው ስለዚህ ልጄን ጥፋተኛ ብትሆንም ባትሆንም ልጄን አምጥቼ ቤቴ ማስቀመጥ መብቴ ነው በልጄ ደግሞ ማንም አይከለክለኝም ብላ ስትጣላ ባህሪዋን ዝም ብሎ ትክብሎ ይመለከታታል ይሄ ሰው እና ስብናዋን በጣም ወደደላት አጋጣሚ ይሄ ሰው እዛ ሰፈር የመጣው ለአዲስ አመት ሳር ከተለያዩ አካባቢዎች ከመስሪያ ቤት ግቢዎች ታጭዶ በአይሱዝ ተጭኖ ቄጠማ ይሸጣል ከሰል ቄጠማ ችቦ ምናምን ይሸጣል እና እነዛን እያስመጣ የሚያከፋፍል ሰው ነበረ ይ ሰው ወቅትን ጠብቆ የሚመጣ ቢዝነስ ስለሆነ በየወቅቱ በየጊዜው እሱ ነው የሚያመጣላቸው ቀድሞም ሁሉ ነገር የሚያስተካክል እሱ ነው ስለዚህ መኪናውን ጥሎ የመጣው ሮጦ የመጣው እና ሂጂና ተከታታይልኝ ይላታል ስጨርስ ከዚህ ቤት ከወጣም በኋላ ተመልሽ ዚህ ቤት ሊመጣ እንደምችል እየታወቀ ነው አለ እና ናውጣ ረዳትህን አግኝቸው አንተ ችግር እንደሌለብህ ና ጥፋተኛ እንዳለሆን ፖሊሶቹ አውቀው ሌባውን ዋናውን ሌባ ይዘውታል እና ናውጣ ወደ መኪና ሄዳለችው እሺ ብሎ አምኗት ወጣ እሷ ግን ከቤቷ እንዲወጣ ላትፈልጋ ነበረ ረዳቷን ስጠይቀው እንዳትወጣ ሰዎቹ አሁንም ሌባውን እየፈለጉት አንተ መስላቸው እያባረሩ ነው ተነግሯቸኋል እውነቱ ግን ለምን ሮጠ ለምን ሸሸ ብለው እልክ ይዟቸዋል? ብሎ ሲነግራት ነው እሷ ደግሞ መታ ሀቁን ሸፍና ትክክለኛው ማንነቱን እንዲገልጥ ያስወጣችሁ አልፈልገውም ከቤት እንዲወጣል ይፈልጋለሁ ብላም አይደለም ሀቀኛ ናት ልጅቷ እውነተኛ ናት እውነተኛነቷ ብዙ ቦታ ጎድቷታል ምክንያቱም የሀሰት ዘመን ላይ ነው ያለ ነው በፍየል ዘመን ለምን በግ ትሆናለህ የሚባልበት ተረት የሚታረትበት ጊዜ ላይ ነው ያለ ነው ቤተሰቦቼ ልጅቷ ምንም እንኳን ሀቀኝነቷ ጎዳት የሚባለው በማህበራዊ ኑሮ ላይ እና ሶሻል ላይፍ ብላችሁ የምታስቡት ይሄ ትዳሯ ላይ ቢሆንም እግዚአብሔር ግን ትልቅ ሽልማት የሸልማት በጣም የሚገርም ነው ይህች ሴት በተደጋጋሚ በተደጋጋሚ እዚህ ቤት ውስጥ ሊገባት የሚመጡ ባሎቿ እውነተኛ የሆኑ ሰዎች እንዲሆኑ ግልጽነቷን ለማሳየት ትሞክራለች። በእውነት ነው ምልህ ከኔ ውጭ ሌላ ሴት ጋር ሄደ ባገኘ በተኛ በትቆርጥልሃለሁ ትለዋለችና ይቅርታ ለምናገረው ነገር ድንግጥ ነው የሚሉት በቃ ምናልባት ተሳስታ የተሳሳተ ኢንፎርሜሽን ሰምታም ከሆነ ኮ አታጓያኝ ልትቆርጥብኝ ነው ብሎ የሸሻትም አለ እና ምን ሆነ ጠፋው ለምድር ነው የጠፋው ከኔ ቤት ስትለው ጊዜ አኔ ኮፈራውሽ እኔ ስራ የጸባሄ ደላላ ነኝ ከብዙ ሴቶች ጋር ገናኝ አለው በጣም ብዙ ነገሮችን ላወራ ችላለሁ እና እኔ የነገርሽ ነገር ምንም ወንድ በሆንም በትግል በዱላ ባሸንፍሽም በተኛሁበት ግን ጉድ ልታደረጊኝ ትችላለሽ እኔን እንደዛ ቤትን ባታመልጭም ከተጎዳው በኋላ አንቺ ብትታሰሪ ጥቅም የለውም ለልጅሽም ጦስ ነው የምትወኝባት አልፈልግም ብሎ ጠፋባት እና በቃ ሽኔዝም ብየስቀል ነው ስትለው እንኳንም ካፍሽ ተነፈስሹ አልፈልግም እኔ ያልኩ ተኝተህ ካገኘው ነው አለችው ከዛ እየፈራት እንደምንም ወደ ቤት ተመልሶ መጣ ከዛ ከአንድ ስድስት ወር ሰባት ወር በኋላ አልፈልግም ይሄን ትዳር ብሎ ወጣ ምክንያቱ ግን አሁንም ፍርሃቱ ይሄ ነበርና አየህ ትክክለኛ ወንድ አይደለም ትክክለኛ ባል አይደለም ትክክለኛ አባት ልትሆን አትችልም ምንም እንኳን የዛን ጊዜ ልጅ ባይኖራትም ይሄኛውን ባሏን ግን በጣም ተወደው ነበር ይሄ አሁን ፈርቶ የሸሸውም ደላለውን ሁልጊዜ ሳይፈልግ ከሴቶች ጋር ሱን ቢያገኘውም እጅግ በጣም የሚያከብራት አክባሪዋ በጣም ጥሩ ሰው ነበርና የትም ቦታ ሲያገኛት ባለቤት ነች ተዋውቋት እያለ በጣም ጥሩ በሆነ እንክብካቤ በልብስ በምን በምን በጣም ነበር የሚያስከብራት ሌሎች ባሎቿ ደግሞ ጨራሽ ቦታ አይሰጧትም ለውበቷም ለሴትነቷም ለሚስትነቷም ቦታ አይሰጡ ነበሩእና ምን አለበት እንደ ሌሎቹን ወንዶች እንደዚህ ተናግሬያቸው በሸሹኝ ይህን ልጅ ሲያቀብጠኝ ተናገሪው ከኔ ያሸሸውት ብላ የምትቆጭበት ቢኖር ይሄ ሰው ነው እና ለማስታወሻ እንዲሆነኝ በቃ ከፈለግ ከኔ ጋር አትኖር እየመጣህናን ጊዜ መጠየቅ ትችላለ ከአንተ ግን ልጅ መውለድ ፈልጋለሁ ትለውና ልጅ ትወልዳለች እየሰማችሁ ነው ቤተሰቦች እና ልጅ ወልዳ እችን ሴት ልጅ አሁን ያልኳችሁን ሴት ልጅ ነው የምታሳድገው ማለት ነው ከምታፈቅረውና ከወደደችው ወንድ እሷ የሚገርማቸው አሁንም ድረስ ቢሆን ይሄ ሰው እየመጣ ልጁን ያህል ይመላለሳል እንደሚስት ሳይሆን የልጅ እናት ብሎ ነው የሚያስባት በቃ ዘር ቀብለኛል ዘር ዘራ ነው ሚላት እና ሴቶች አሉ በብዛት አሁን ፌሚኒስት የሚባሉ አብዛኞቹ ሴቶች በብዛት አርቲስቶች ዘፈንም ይሁን የድራማ ባለሀብቶች እኔ መውለድ ነው የምፈልገው ባል አልፈልግም ዘር ያቀብለኝ ነው የምፈልገው የሚባል አባባል መጥቷል እነዚህኞቹ ፌሚኒስት ስለሆኑ ወይም ሴታ ሴትነትን ከፍ ከፍ ለማድረግ ስለሚሞክሩ ሴቶች ጋብቻን ከፍከፍ ለማድረግ ወይም ደግሞ ሴትና ሴት የሚባለውን አዲስ የመጣውን ሳይንስ የሳይንስ ኃጢያት ወይም ደግሞ የማህበራዊ ድረገጽ የስክሪን ኃጢያትን ለማስፋፋት እየመጡ ናቸው ይችታችን ግን ስላፈቀረችው ነበረ ይሄ ነገር ውስጥ የገባችው ከጊዜ በኋላ ወንድ ወደ እሷ ቤት እንዳይመጣ በግንባሯ የዘጋች ግንባሯን ቆልፋ በሯን የዘጋች ነበረች ማለት ኮስታራ ሆና ማንንም ሰው አልፈልግም ብላ ሲሪየስ ሆና የምትኖር ከሴቶች ጋር ግን ትጮታለች ቡና ሲጠጡ ትጠጣለች ትስቃለች እና ባል ሲመጣ ስነስርዓት በምትላቸው የሰፈር ሴቶች በሙሉ በዚህ ጉዳይ ሲነሳ እንዲያውም በቃ እሷ እንድትስቅና እና በእሷ ለመሳቅ ከፈለጉ ይሄን ጉዳይ ማንሳት ያለባቸው ጉልበት የላትም ሲስተምና ዘዴ ወይም ደግሞ በጣም በጣም ጥበብ የሚባሉ ነገሮች ግን እሷ ጋር አሉ ምን ዋጋ አለው ይህች ሴት በተደጋጋሚ ወደ እሷ የሚመጡትን ወንዶች የምትናገርባቸው ቃላቶች እውነተኛነቷን የሚያስረዳ ቢመስልም ከእለታት በአንዱ ቀን ግን ከባድ የሆነ ችግር ገጥሟት በሰው እጅ ነፍሷ ሊያልፍ ችሏል በጣም በሚገርም ሁኔታ ያዘነ ነው የሚነግረን ይህቺ ሴት እጅግ በጣም የምትገባኝ ሴት ነበረች ፈልጊያት ነበረ ወዳት ነበረ ላገባ ትፈልግ ነበረ ግን ከምታውቃቸው ወንዶች መካከል አንዱ በመሆኔ በጣም አዝናለው ነው የሚለው ወደ እሷ ህይወት የመጣ አንድ ሰው ነበር አደገኛና ደፋር ነው የፈለገ አደገኛ ብትሆን ትለዋለች የፈለገ አደገኛ ብትሆን ከኔ ውጭ ሌላ ሴት ጋር ካገኘው ባሌ የል አባት ልሎለፊቱ እንግዲህ ምልጅ ትወልዳለች ከዛ በኋላ ሌላ ወንድ ቀርቧት ነው ከኒ ውጭ ሌላ ሴት ጋር ወይ የሆነ ወሬ ከሰማውብህ ካረጋገጥኩኝ በእውነት በተኛ በተቆርጥልሃሉ ትለዋለች በጣም የሰቀና ዝም ብሎ ያልፋታል እየቀለለች መስሎታል አንቺ ምናም ብሏት ከዛ ለእልህ ብሎ ወር ያስወራባታል እንደዚህ እንደዚህ ከሴት ጋር አየ ምናምን ሲሏት እሱ አላደረገውም ግን ጦስ ስትሆንበት ወይም ደግሞ ጦስ ሲሆንባት ነው እንግዲህ ከባድ ነው እውነቴ ነው ምላችሁ በጣም የሚያሳዝነው ትልቁ ነገር ያረጋገጠች መስሏት ሴት አቅፎ ስታየው እሱ አውቆ ስ ምን ሞከራውን ታደረጋለች አታደረግም ብሎ ቼክ ለማድረግ ነው እና ማታ በዛው ቀን ማታ የተኛ መስሎ አብሯት እንትን ይላል ቀን ታይቷታል እሱ ያያት ሰዎች ነግረውታል አለች መታለች አይታለች ብለውታል እንደዚህ ብላኛለች ብሎ ጫት የሚቀብበት ቦታ አካባቢ ም ይቀልዳል አረዝም በላት ጦቷን ቆርጠ ጣልላት ምናምን ብሎ ዝም ብሎ ይቀልዳሉ ከዛ ስትቀልድ መሆን አለመሆኑ ማውቅ ፈልጋለሁ ምክንያቱም ችልጅ ሙከራ ልታደረግብኝ ትችላለች ምናልባት ነገ ከነጎዲያ ደግሞ ፀባይን አቀዋለሁ ለአገባት ትፈልጋለሁ ግን አንዳንድ ጊዜ ያስፈልገኛል ከትዳሪ ውጭ የሚል አመለካከት ያለው አለማዊ ሰው ነው ያን ያክል ግን ምንም ሚስቱን ለመጉዳት ያሰበ ሰውም አልነበረም ግን ደፋርና በሰፈር ውስጥ የሚታወቅ የሆነ ዝም ብሎ በቃ ለመጣላት ሀይለኛ ለመሆን ከያዘ የማይለቅ ነው ከተደባደበ የማይሸነፍ ሰው ነው ከዛ ለሊት ማታ እንዳለችውም ተዘጋጅታ በእንቅልፍ ልብ ሆን ብሎ ተዘጋጅቶ ነው የተኛው እሱን ቅልፍ አልወሰደውም እንደምንም ብሎ በቃ እንደምን የተኛ ለመምሰል ሞከረ ወዲያውኑ የሚገርማቸው ነገር ቢላ ይዛ መጣች ቢላ ይዛ መታ በስነ በቃ ተዘጋጅታበት ስለሆነ በጣም እልከኛ ስለነበረች ያሁን ቅልፍ ላይ ነው ብላ ስለምታስብ ልብሱን ቀስ ብላ ስትገልጥ አይቶ ያው እንግዲህ ቶሎ ለመድረስ ብሎ ሊሆን ይችላል ብድግ ሲል ቢላውን በእጇ እንደያዘች ነው ደነገጠች ምንድን ነው እሱ ቢላ አላት ከዛ ለምንድ ነው ከኔ ውጭ የማገጥከው ዛሬ ምሪሃለሁ አለችው የቆርጥልሃለሁ ስትለው ጊዜ አንቺ አላት ቢላውን ተቀበላትና ቢላውን ዛ በመስኮት ወረወረ ግን ያው ሊገላ ስራ ነበረ ቢላውን የወረወረው እንዳሰበውም የሚገርማችሁ ቢላውን በመስኮት ወሩሮ በከባድ አይበሉቤ ጥፌ ማለት ይሄ ነው አይበሉቤ የማይበላበት ማለት ነው ይሄ ዋና የሚበላበት ነው ይሄ ማለት የማይበላበት በዚህ ደናርጎ በዛጁ ሲላት ወደኋላ ስትሄድ ደናርጎ ሳነቀረላ ጭንቅላቷን እዚጋ ይሄ የቆመ አንድ የሆነ እንጨት ነበረ መታት ወደቀች በዛው ቀረች በጣም የሚያሳዝነው ነገር ጨዋ ነበረ ሲመታት በጣም ጨዋ ነበረ ግን ሰውነቷን መቆጣጠር ስላቃታት እየጮች ወደኋላ ሄደችው ልጇም ከተኛችበት ተነሳች ወየው እና ቴብላ ስትጮ እሱ በመስኮት ዘሎ ወጣ ጎርቤት መጣ ያዙት ያው ይታወቃል አብራት እንደሚያድር ይታወቃል በጥፊ ነው መጣት ብሎ በቃ ሁሉም ያው ፈሰሰ በጣም ከባድ የሆነ ችግር ውስጥ ነው የገባችው በሁለት ሰዓታት ውስጥ ህይወቱ አልፏል ከዛ እንግዲህ ይሄ ሰው በማግስቱ ይሄ ከዚህ ሰው ጋር እያለች ነው እንግዲህ እዚህ ቤት የሚመላለሰው ሳር የሚሸጥ ያው ምናም ያልኳችሁ ሰው እሷ ቤት መጥቶ ተዋውቋት እውነተኛነቱን እንዲያሳውቅ ካስወጣችሁ ጊዜ ጀምሮ እውነተኛነቱ ታውቆ ሁለት ቀን ታስሮ ሀቀኛነቱ ታውቆ ሳሩም ሳይሸጥ ምናም ኪሳራ ውስጥ ገብቷል ግን ዞሮ ዞሮ እውነተኛነቷን ነት ወዶ ተመልሶ መጥቶ እሷ ቤት ይመጣ ነበረ ቀን ቀን እና መቶ ሰላም ብሏት ብቻ ነበር ሚው ለምን በቃ ቤተሰብ ገኘኝ አንቺ ቤት ስለተደበኩኝ ቤተሰብ ዶሮ ሰርታ ስለነበረ ዶሮ ወጣ ቅርባ ፈረሰኛውን ሰጠችው እና ፈረሰኛውን ስትሰጠው ይሄ እኮ ለባል ነው የሚሰጠው ሲላት ታዳ ችግር አለው መረጥኩህ መብቴ ነው ያለችው ይህን በተናገረችው በሳምንቱ ነበረ የሞተችው ች ነው በሁለት ወር ከሳምንት ነበረ የሞተችው ከተዋወቃት በሁለት ወር ውስጥ በጣም ከባድ የሆነ ፍቅር ነበር የያዘው እዛ ቤት መመላለስ የፈለገው በጣም በቃ ጥያቄዎቿን ማነው ጥያቄዎቹ እንድትመልስለት በአይኑ ነበር የሚነግራት በመመላለስ ሊያሳውቅ ይሞክራል እንደ ወንድ እንኳን ሀሳቡ መግለጽ አልቻለም ነበረ በጣም ነው ያዘንጉት እና ያም ሰው ታስሯል የተፈጠረው ምን እንደሆነ ሲጠይቅ በጣም ነው ያዘነው በሀቀኝነቷ የተነሳ ይሄ ችግር ውስጥ መግባቷ አሳዝኖት በ እቺ ልጅ ኔ ላሳድጋ ስጦኝ ብሎ ያው ያውቁታል መመላለስ እንደጀመረ ስለሚያውቁ አድራሻውን ጠይቀው የት እንዳላይተው ልጅቷን ሰጡት እኛ አሳድግሽ ወይ ሱ ያሳድግ ስትባል ሁለት ወር እየተመላለሰ የሆነ ሳንቲም እየሰጣት ብስኩት እያመጣ ምናምን ምናምን በሁለት ወር ከሳምንት ውስጥ ብዙ ልጅቷ እሱ ላይ ትኩረት እንድታደረግ ስለተደረገ ከሱ ጋር ነው መሄድ የምፈልገው ብላል ታ የልጅነት ነገር ግግም ማለች እማዬ ሌላ ልጅ አላት እና ግን አያቴ ጋር ነው የሚኖረው ብላ ስትነግረው ወደ አያትየው ነው መጀመሪያ ሄዱት ሄዶ ልጁን አየው አያትየውም በጣም ተሸግረዋል ታመዋል እጅግ በጣም ከባድ የሆነ ጉስቁሉና ውስጥ ያሉት ከእናቷ ጋር የማተስማመ በዚህ የተነሳ ነው በአዳም ልኮ ያመልካሉና በዚህ ነው ምክንያት ነው እንዲያውም ከቤት የወጣችሁ ለምንድ የተጣላችሁት ከልጆ ጋር ብሎ ጠየቃቸው ከልጅ ጋር የተጣለሁት ያው እንግዲህ ይህን ሁሉ የሚጠይቃቸው ከጊዜ በኋላ ነው መሞቷን ታውቆ ከቀብር ካለፈ በኋላ ምናም ያለውን ነው የምነግራችሁ እንግዲህ ወዲያውኑ በዛ ቅጽበ የተፈጠረው ነገር ምንም አዲስ ነገር አለ ማንኛውም ሰው ሲሞት ተለቅሶ ይረሳል ከ12 ቀን በኋላ አይኑ ፈረሰ ተብሎ ይረሳል እና ይቺ ልጅ ከዚህ ሰው ጋር ካልኖርኩ ብላ ስላስቸግረች እና ቀጥሎ ደግሞ ያሉት ሁኔታዎች የአስቸጋሪ የሆነው ይሄ ሰው ልጆቹን ማስተዳደር ስላልቻለ ግን የሴትዮ አቀይነት ስለገዛው ነበረ መልሶ እንደገና ለወንድሙ ያስረከበው እነዚህ ልጆች ነው ወንድሙ ደግሞ ልጆች አሉት አራት ልጆች አሉት ተመልከቱ እንዴት ታሪኩ እየሰፋ እንደሚሄድ ከአራት ልጆቹ ጋር ሁለት ተጨማሪ ሆነው እንዲያድጉና እኔ የትም ቦታ ሄጄ ከሰል ሸጬም ባይሱዝ እየተመላለስኩም ቢሆን ገንዘብ አመጣለው እነዚህ ልጆች በእኔ ብር ነው የሚያድጉት እና አንተ ጋር ይሆኑ ይለዋል ኦኬ በጣም ከባድ ነው ለልጅ ካለው ፍቅር የተነሳ አንጻር ነው በጣም ስላፈቀራት ያፈቀራት ሴት ልጆች ናቸው ምንም ማድረግ አይቻልም እንግዲህ ፍቅር እንደዚህ ነው አንዳንድ ጊዜ በጣም ከባድ ነው ቤተሰቦች እና እነዚህ ልጆች ወንድሙ ጋር ሄደው ሲያድጉ ግን የወንድሙ ሚስት በጣም አደገኛ ነው የሆነችው አያትየው ጋር ያለው ልጅ የተወለደው ከሰፈር ውስጥ ያን የወጣት በነበረችበት ሰዓት ዝምብላ ወዲያ ስትል የተገኘ ልጅ ነው እኔ አሳድገዋለሁ ጂ አግቢ ስ ይህ እኔ ሊያዝልሽና አግቢ ብለዋት ነው ልጁን የነጠቋት በአንድ በኩልም ልጁ ደግሞ አይወዳትም ምናቱ አይወዳት ለምድሮ ትመተዋለች እጅግ በጣም ነው የምትመታው በዚህ የተነሳ ልጁ ከማን ጋር ያደገው ከአያቱ ጋር ያደገው ሴትዮዋም ደግሞ በአዳም ልኮ ቤት ውስጥ ስለሚያመልኩ አውጥታ ረከቦቱን ስትጥልባቸው ሲያመጡት ጨሌ ስትጥልባቸው ሲያመጡ ሲረግሟት በጣም ብዙ በቃ ከባድ የሆነ ህይወት ነበር ያሳልፈችውና መጨረሻ ላይ እኔ ህይወት አይለፍልሽ ብዬ አረግምሽም ይለፍልሽ በልጆችሽ ምንም አይምጣብሽ ግን እኔ እንተይኝ አት መጨረሻ ላይ በቃ እርግማን አንድ ጊዜ ከአፍ ከወጣ በኋላ አይመለስም ሴትያ በአዳም ልኮ ስለሚያመልኩ ሰይጣን ከአፋቸው ወጥቶ ልጅቷ ላይ አርፏል መጨረሻ ላይ ጥሩ ምርቃት ቢመርቋትም ግን በአዳም ልክ ውስጥ ሆኖ ይህን ምርቃት እንዲፈጸም ማድረግ ስለማይችሉ ኦረዲ አንድ ጊዜ እርግማኑ ሰ ውስጥ ገብቶ ነበረ ልጃቸውን ገደለባቸው እን እጄን በ እጄን እያሉ ነበር ያለቀሱት ልጄን እኔ ነኝ እኔ ነኝ እንደ አንቺስ መጥፊያሽ ምን ይሆን ከይኔ አጥፋሽ እያልኩ የነበረ ምላት ው ከኔ ራቀች ከዛ በሰው እጅ አለፈች ብለው እኚህ ምንም ልጁ ቢታሰር ምንም ቢል ምንም አይመጣም ያለ በጥፊ መታወት ተጋጨች ሞተች ለምን እንደዚህ እንደዚህ አለችኝ ብሎ ከሁለት ዓመት በኋላ የሚገርማችሁ ነገር ይሄ ሰው ተፈታ ይሄ ነገር በተፈጠረ ከሁለት ዓመት በኋላ ተፈቷል እንግዲህ ምን አይነት ፍርድ ተሰጥቶ እንደሆነ እኔም ባይገባኝም ተፈቷል ነው የተባለው ገደለ የሚለው ነገር ሳይሆን የተፈረደበት ይመስለኛል እኔ እንደሚረዳው ከሆነ እኔ ቢላውን በመስኮት ወርወር ዋለው መቻታለው ተጋጭታለች የመታዋት ግን ተናድጀባት ነው በቃ ይሄን አድርግ ያለን ያለው እና ሀቁን ሲመሰክሩ ጎረቤቶች መጨረሻ ላይ ሆን ብሎ ነው የገደላት ሲባል እኔ ይሄን ነገር መመስከር ፈልጋለሁ ብሎ ጎረቤት መጥቶ ነው በእርግጥ እሷ ሀቀኛ ነች ከእኔ ጋሁን ጋር ትጣላ ነበረ ግን እውነት በትክክል ይሄን ነገር እንደምትናገር እናውቃለን ቡና ስንጠጣ እቆርጥልሃለው ብላ እንደምትናገር እናውቃለን ስለዚህ ያለን አማራጭ ምንድን ነው አለው እኛ ሀቁን መመስከር ነው ይሄ ልጅ ነፃ እንዲወጣ የምንፈልገው ሆን ብሎ እንዳልገደላት ነው በመስኮት በኩል ቢላውን እንደወረወረ በፍጹም አላየንም ምክንያቱም ጎረቤት ነው ግን ያው ስንሰማ ሲመታት እና ግርግዳው ሲጋጭ አይተናል የተጋጨበት ግርግዳ ደግሞ በትክክል እቃው ያለበት ቦታ ነው እሷም የወደቀችው በዛ በኩልነ ወድቃ የተገኘችው እዛ ላይም ደም ተገኝቷል እና እንደ መቀደድ ነው ያለው እዚህ በጣም የተቀደደው ዴት አድርጎ ቢመታስ እንደሆነ አላቀም ብቻ ዞሮ ዞሮ በዚህ የተነሳ ነፃ እንደወጣ ነው የምሰማው ግን ነፃ የሚያስወጣ ወንጀል ይሁን አይሁን እኔ አላቀም እናንተ ራሳችሁ ፍረዱ ወደ መንፈሳዊ ነገር ስንመጣ ይሄ ሰው ከሰል እየሸጠም ሳሪ እየሸጠም ችቦ እየሸጠም እንደየወቅቱ የተለያዩ ነገሮችን እያመጣ ከገጠር ከክፍል ሀገር አትክልቶችን ምንችን ያመጣል እና በዚህ ታታሪ ነው ጎበዝ ነው እና ግን ትዳር ቢ ብሎታል ተቸግሯል የሚገርማቸው አሁኑ በጣም ተቸግሯል ትዳር የተቸገረው ለምንድን ነው የስራው ጸባይ ይመስለኛል ጎበዝ ነው በስራ እና የዚች ልጅ ልጆች ወንድሙ ጋር አምጥቶ ሲያሳድግ ሌላ ፈተና የሆነችበት ደግሞ የወንድሙ ሚስት ነበረች ልጆቿን ስታበላ አራት ልጆች አሏት አስቡ ልጆቿን ስታበላ እነዚህ ልጆች ታገላቸዋለች በምን ምክንያት እንደመጡ ብታውቅም እንኳን የእናትየዋ ተባባሪ ነች የእናትየዋ ማለት የልጆቹ እናት ተባባሪ ናት ተባባሪ ስላችሁ ምንድነው የበአድ አምልኮ ተባባሪ ይስማማል እርግማኑ በትክክል ይሰራል ማለት ነው በአካል አትተባበርም በመንፈስ ግን ትተባበራለች ሴትየዋ የተረገምክ ዘርና እያሉ ይሰድቡታል እንደገና ደግሞ መልሰው ልጃቸው ነበረ የእንትን ያሏት የገደሏት እና ብሎ ያሉትም ለዛ ነው ግን ትልቁ ነገር እዚጋ በእርግማን ምክንያት እንደሞተች ስለምታወቅ ሚስትያ የተረገሙ እነዚህ እያለች ነው አሁንም የምትረግማቸው ልጆቿ አብረዋት ያሉት ልጆች በጣም የሚገርማችሁ ነገር በተደጋጋሚ በተደጋጋሚ ይታመማሉ እንግዲህ አሁን መኖር ተጀምሯል አመት ምናምን አልፏል እና ልብስ የሚገዛው ምግብ የሚበሉት ምን ሚሉትም ሰውየው በሚያመጣው ስለሆነ አስቤዛ ላይ ተጨማሪ በወር አስቤዛ ላይ ሁለት ሺህ ብር ጨምሮ መስጠት ጀመረ ለእነዚህ ልጆች ማሳደጊያ አይ በቃም ሁሉ ብላ ሶስት ሺህ ብር አምጣን ያለችው ዴ የምናለበት እንደናት ሰብአዊነት ተሰምቶች ነንስ ብታግዥኝ እንዲ ሁለት ሺህ ብር ማመጣው በጣም ማፈቅራት የነበረች ሴት ገና ፍቅሬ እንኳን ሳልገልጽላት ሞታ ስለተገኘች የሷ ልጆች በቃ ሌላ ሳድግ ብያስቤ እንጂ ምንም ኮ አይመለከተኝም እኮ እንደ ልጆች ለምን አታሳድጋቸው ብሎ ሁሉ ተጣልቷታል ወንድምየው አንተ አሳልፈ ለዚህ መሰጠኝ ስትለው የሚገርማቸው ነገር ይሄኛው ታላቅ ወንድም ስለሆነ ይሄኛው ታናሽ ወንድም ስለሆነ በታላቅነቱ አክብሮት አው ምን ላርግ ብለሽ ነው እሱ በቃ እንደዚህ ነው ባህሪው በእናት ቤት ተከራይና ስቲ የሆነ ሞግዚታ አድርገን በአንዲት ሴት አንተ ሳታገባም እንዴ ምናም ይለዋል ታላቁ ስለሆነ እንደፈለገ መቆጣት አይችልም እና ትንሽ የከበደው ታላቁ ስለሆነ ነው ይሄ ደግሞ ምንም ታላቅ ቢሆንም በጣም ነው የሚወደው ያከብረዋል ረፍ ካሁን በኋላ ታላቅ ያንተ ቀድመኛ ወልደሃል ካሁን በኋላ እንደዚህ እንዳትናገር እኔ አንተ ልጅ ልጆች ስለምታሳድግ የልጅ ፍቅር ይገባል ብዬ ስላሰብኩ ነው እዚያመጣት እንጂ ነቀዝ ሚስት እንዳለች እያለው እፊቱ ነው ሚስቱን ነው በሞት ይሻለኛል ብሎ ተነስቶ ይወጣል እና እንዳዘነባት ይናገራል በጣም ትበሳጫለች በኋላ ላይ ደግሞ ትጸጽታለች ለምንድ ነው እንደዚህ ማደረገው ትላለች አያቸ እርግማኑ ተከትሎ ሲመጣ እርግማኑ ከባድ ነው አሁንም አታቆምም በተደጋጋሚ ልጆቹ አይታመማሉ እነዚህ ልጆች እዚህ ቤት ከመጡ ጊዜ ጀምሮ አንድም ቀን ታማዋ ያቁም አንድም ቀን አንድም ቀን ሆስፒታል ገብተው መርፌ ወይም ራሴ ላመሚ ብለው እነዚህ ሁለቱ ልጆች ወንድና ሴት ሴትዮዋ ታሞ እስካረፉበት ጊዜ ድረስ አያታቸው ማለት ነው እስካረፉበት ጊዜ ድረስ አያታቸው እንዲጠይቁ ሄደው ጠይቀው ይመጣሉ ማየ ደናነሽ ወይ ምናምን ይመጣሉ ይዟቸው ሄዶ በመኪና አዝናንቶ የሚገርማቸው ሲወስዳቸው ስድስቱንም ልጆች ነው በመኪና ይዟቸው ሄደው በሚኒባስ ይንጫጫሉ በቀደስ ብሏቸው ምናምን ሄዶ ድናሙል ምናምን ቦራ ይዟቸው ተመልሶ ይመልሳል እንጂ የወንድሜ ሁለቱ ልጆች ምናምን ብሎ አይልም እና ይሄ ደስ የሚል ባህር ያለው ሰው ነው ይሄ ሰው ግን እዚህ ህይወቱ ውስጥ አንድ የተፈጠረ ትልቅ ነገር አለ እንግዲህ ሁለት ገጠመኝ ነው ነግራችሁ አንደኛው ገጠመኝ የሚስትየዋ የነበረው ቅድም የነገርኳችሁ ላይፍ ነው እውነተኛነት ምን እንኳን ጥሩ ቢሆንም እውነተኛ ትሆኑ እያልኩ ሳይሆን በጣም ከባዱ ነገር ይዛችሁት ማለፍ የምትችሉትን ማንኛውም አይነት ሀቅ ተናግራችሁት የሚጎዳችሁ ሀቅ አለ ተናግራችሁ የሚጎዳችሁን ሀቅ ምን ማድረግ አለባችሁ ማለፍ ዝም ብሎ በማለፍ ታግሶ በማለፍ ማለት ነው ዞሮ ዞሮ ብትናገሩ ጸብ ይመጣል ዝም ብትሉ ከባድ ነገር ውስጥ ነው ያላችሁት የትኛው ይሻላል ከጸቡና ዝም ብሎ ይህን ጊዜ አሳልፎ ባለፈው እኮ እንዲህ ከማለት የቱ ይሻላል ወዲያው ወዲያው ዝርግፍግፍ ማለት ይሻላል ይሄ ከባድ ነው ቤተሰቦች እና እንደኔ እንደኔ ታግሶ በማለፍ ውሸታ መሆኑ ሳይሆን ታግሶ በማለፍ የሆነ ጊዜ ላይ እንደዚህ ኮ ብላይ ነበረ የዛን ጊዜ ግን ዝምብ አንተ ስሜት ይ ስለነበርወ አን ስሜት ይ ነው ብሎ ለመውቀስ የሚመች አይነት ትግስተኛ መሆን ጥሩ ነው ብያስባለሁ እንደኔ ትግስቱም ራሱ መንፈሳዊ ትግስት ሲሆን ደግሞ ስነምግባራችሁ መንፈሳዊ ስነምግባር ሆኖ ሲሆን ያሰው የበለጠ ይማርበታል አለማዊ ትግስተኛነት መፋታት ይባላል አለማዊ ትግስተኛ መጨረሻ ላይ ውፍ ከዚህ በላይ አልችልም በቃ ብሎ ተፋቶ ለብቻ መኖር ከዚ እንደገና ተመልሶ ደግሞ ብሎ ታርቆ ደግሞ መግባት ሀቀኝነት ምንም እንኳን ትዳሯን በትኑ ህይወቷን ቢያሳጣትም ግን ሀቀኛ መሆን እንደዚህ ያረጋል እያልኩ እንዳልሆነ እንድትረዱኝ ይፈልጋሉ ልጆቿ እዚች ሴትዮ ቤት መጥተው በሚኖርበት ሰዓት እርግማን ከባድ ነው የሆነውና አንደኛ በህልሙ የእግዚአብሔር መልአክ የሚታየው ነው የሆነው ልጁ የእግዚአብሔር መልአክ በህልሙ ይታየዋል ወደ መንፈሳዊ ነገር እየመጣሁላችሁ ነው የእግዚአብሔር መልአክ የሚታየው ግን ጥሩ በሆነ መንገድ ነበረ ሴትየዋ ስትናገርህ ምንም አይነት መልስ አትስጣት ሴትየዋ በምትናገር ሰዓት እሺ ብለህ አሳልፈው እያለ ይመክረዋል ምክንያቱም ይሄ ልጅ ሲወለድ ልጅቷ ትዳሩን አልፈልግም ብላ ተወቹ እንጂ ያቺ የሞተ ሟቿ ማለት ነው አልፈልግም እንጂ ለአግባሽ እያል የሚያስጨንቃት ሰው ልጅ ነበረና ያ ሰው ደግሞ መንፈሳዊ ሰውና የተባረከ ልጅ መውለድ ይፈልግ ነበረ እና እኔ ከአንቺ ልጅ ስለምፈልግ ብቻ ነው ያለጋ ብቻ ተጠግቼሽ ልጅ መውለድ የፈለግኩት ምክንያቱም አንቺ ሰርጋ አትፈልጊም ዱርየነሽ ምንም ነገር ትፈልግ ከወለደች ምናልባት ትሰበሰብልኛለች ብያስቤ ነው የተገናኘውሽ እንጂ እኔ ባህሪ አይደለም መንፈሳዊ ሰው ነኝ ብሎ ግልጽ ነግሯታል እና ልጁንም አልሰጥህም አንተም ዞር በልካት ከዚህ ጥፋት ያለችው በጣም የሚገርመው ነገር ይህን ያደረገችው ለምን እንደሆነ የልጁ አባት ሲጠየቅ የሚገርማችሁ ከጊዜ በኋላ ስጠይቃት ብዙ ወንዶችን አይቼ ቼ ካርጌ ተመልሽ መጥቼ ላግባህ እፈልጋለሁ እና እኔ መንፈሳዊ ሰው አይመቸኝም የቤተክርስቲያን ሰው አይመቸኝም ምና የምትለው ነገር ነበራት እንዲያውም ዋና ውሸታ እነሱ ናቸው አስመሳይ ምናምን የሚባል ነገር ዝም ብሏላ እንግዲህ ከዚ ፊት ሲወራ የምትሰማቸውም ወይም የሸወዳት ሰው ይኖራል እውነት በትክክል በዚህ ነገር ውስጥ እና በተቻለ መጠን ሀቀኛ ለሆነ ልሽ ሞክራለሁ ጥፋት ስታይ ስታይብ ንግርኝ ከአንቺ ጋር መኖር እፈልጋሉ ያልኩ በተደጋጋሚ እለምናት ነበረ ነው የሚለው ከጊዜ በኋላ እንግዲህ እ አሁን ገጠመኝ እንዲሆን ሄጄ የልጁን አባት አፈላልጌ እዛው ሰፈር ውስጥ ሴትየዋን አያትየዋ ሲናገሩ የነበረውን ነገር ጠይቄም ብዬ የተገኘውና ገጠመኙ ዛሬ አሁም ሲለቀቅ ስለ ልጁ ታሪክ እንዲሰማ እንዲደረግ ስለፈለግኩ ነው ያገኘውት እና የእሷን ማንነት በትክክል ያገኘሁት ከማን ነው ከሱ ነበረ ማንነት ስላችሁ ባህሪዋን ትክክለኛ ባህሪዋን መንፈሳዊ ሰው ለምን እንደጠላች በተደጋጋሚ ጠይቂያት እናንተ አጭበርባሪዎች ናችሁ ሁሉም አንድ አይነት ነው ወንድ መንፈሳዊም ሆነ አለማዊም ሆነ ሁሉም ወንድ አንድ አይነት ነው ትላለች ልጅቷ እና ምን ቢገጥማት ነው ብዬ በቃ ሁል ጊዜ እንትላለው እኔ የምፈልገው መዝናናት ነው ብላኝ ሁሉ ጫት ስትቀም አጠገቧ ተቀምጬ ቅጠሉን እየበጠስክ ስጠኝ ብላኝ እየበጠስኩ ሰጥቻት ይሄ ነገር መጥፎ ነው ብያት ጫቱን ያስጣልኳት ራሱ ኔ ነኝ በአንዱ ርጭቅጭቅ ጫቱን አስጥኛት ፕሊስ በእናትሽ በቃ እኔ ይሄ ነገር ብትታይ ውሽታይኝ አትፈልግኝ ችግር የለው በቃ ከፈለሽ አለም አይሆንልሽ አለው እንደምትፈልጊ አይነት ወንዳርገሽ ቅረጭኝ አለ ማለት እንዲህ አይነት እንዲህ አይነት እንዲህ አይነት ሰውን የምፈልገው በኝና ልክ በዛ መስመር አብኩተሽ ስርኝ ብዬ ሁሉ ለምኛት አለ የዚህን ያክል እድል ተመቻችቶላት ግን የእናቱ አርግማን ይሄንን ልጅ አልፈለገውም አያቸኋል ሲያሸሸው ይሄ ልጅ ለእሷ በቃ ትክክለኛ መስመሯን የሚያስይዛት ልጅ ነበረ ሴትያ እጅግ በጣም ይበሳጩባታል የሚገርማችሁ ነገር በልጅነቷ የምትቀርባቸው ወንዶች በሙሉ እንዳለ የሚርቋትም በዚሁ ባህሪዋ ነበረ ትንሽ ነገር ካየችባቸው ሁለተኛ ጠገብ እንዳተጠጋ ነው የምትላቸው ለማመን ለማፍቀር ትሞክራለች መልክ አታይም ገንዘብ አታይም ሁሉንም በኩል አይንታያቸዋለች ምስኪን የሆነ ድሃ ገንዘብ አለው ተብሎ የሚታሰብም ሰው ጭምር ሁሉንም ነገር ለመቅረብ ትሞክራለች ሁሉም ይፈልጓታል ካላት አቋም ካላት የሰውነት ቅርጽ የተነሳ ነው የሚሉት አብዛኞቹ ግን የምትሰጣቸውን ፍቅር ያክል ወይም ደግሞ የልቧን አከፋፈት ያክል አይገኙላትም በጣም ከባድ የሆነ ችግር ውስጥ ነው የሚከቷት እነሱ የሚፈልጉት በጭኗ መካከል ብቻ መገኘት ነው እና ይሄ ደግሞ ያላትን አመለካከት እንድታወርድና በነገሮች ራሷን ዘግታ እንድትቀመጥ ግንባሯን ቋጥራ ቆልፋ ለማንኛውም ነገር ራሷን ዘግታ የተቀመጠች ሴት እንድትሆን አርጓታል ነው ወደ ኋላ እንድመለስ የሚያደረገኝ እንግዲህ ታሪኮች እንደዚህ ተወሳስበው ዞሮ ዞሮ ሀሳቧን ለማምጣት የፈለጉት ለምድነው ልጆቹ እዚህ ሲያድጉ እርግማኑ እንዲቀጥል ያደረገውን ነው ግን እርግማኑ ቢመጣም ደግሞ ወደ ልጆቿ ሊዛወር ቢሞክርም ልጁ ደግሞ እየጸልየ እየሰገደ እርጉዝ በነበረችበት ሰዓት ሊያግዛት እየሞከረ በጣም ብዙ ክብካቤ አድርጎላት ልጁን ስጭኝና ላሳድገው ና ልታሳድግ ትፈልጋለች ሲባል ሴት ኔ ያሳድጋለሁ የመጀመሪያ የልጅ ልጅ ናት የልጅ ስለሆነች እኔ ማሳድገው የእናትየ ፈቃድ ነው የሚጠይቀው እንጂ በግድ የሚሆን ነገር የለም ብለው ተነጋግረው ነው እንግዲህ የህፃኑ ዘጠኝ ወር መጸነስ በጥሩ አይነት ጸሎት ነበረ ልጁ ቤተክርስቲያን ሄዶ ልጁ ከተወለደ በኋላ የእሱ እንደሚሆን ተስፋ አድርጎ ነበረ አንድ ሁለተኛ ነገር ደግሞ ሆዷን እየመጣ የቅዱስ ሩፋኤልን እምነት ይቀባት ነበረ የገባው ነበር ልጁ ስለ መንፈሳዊ ነገር በደንብ የገባው ነገር ነው ግን አለም ውስጥ ሆኖ አላር ለዝብሎ ስራ እየሰራ ወዲያ ወዲ እያለ ግን የመናፍስም ሴራ የመንፈሳዊም ነገር የሆነ ብቻ የተቀደሰ ህይወት መኖር የቅዱሳን አይነት አወላለድ ልጁ እንዲወለድ ጥረት አርጓል በእናች ከኔ ጋር ብረን ብኖር እኮ እንዴት እንከባከብሽ ይሄ የምትናገራቸው ንግግሮች ሞራሉን እየጎዳው ትኩረት ማድረግ የጀመረው ምኑ ላይ ነው ዋላይ ነገ ሁለት ስላልሽኝ ነው በቃ ቦታ ስለሌለሽ ያለኛ አማራጭ ልጁ ከተወለደ በኋላ ለልጄ ነው ቦታ ምንሰጠው ከቻለሽ ካልሆነ ግን ልጅ የማየት የምችልበት ሁኔታ አመቻቻለሁ ብሏት እሷ የምታስበው ከሰፈር ጎረምሳ ከአንድ ከሆነ ከዱርዬ ወለድኩ ላ የምታስበው ልጁ ግን እጅግ በጣም ጥሩ በሆነ መንገድ ነበር ፅንሷን ሲጠበቅ የነበረው የእናትየዋ የእርግማን የባዕዳም ልኮ የዛር መንፈስ ወደ ፅንሱ እንዳያልፍ ትልቅ ጥንቃቄ ሲያደረግ የነበረ ልጅ ነው እና ይሄ ልጅ በጥሩ መንገድ አለፈ ማለት ነው በጥሩ መንገድ አለፈ ይሄንን መንገድ ያለፈው በምንድን ነው አባቱ አስተዋጽኦ አድርጎለታል የእርግ መንፈስ የዛር መንፈስ ልጁን እንዳይነካው ሩፋይል ጥበቃ እንዲያደርግለት ይለምናል በስለት ነው የሚለምነው ደግሞ ቁርጥ ራሱን ራሱን አባቱን መስሎ ነው የወጣው እንግዲህ አንዳንድ ጊዜ የጓጓንለት ባናገኝም እንዲህ አይነት እድሎች ደግሞ አሉ ወንድም ሆኑ ወንድ ይፈልግ ነበረ መልኩም ራሱን አባቱን መስሎ መውጣቱ ሲያድግ ዲያቆን አረገዋለሁ ብሎ ያስብ የነበረውን ነገር ሙሉ በሙሉ ልጁን ተለጥቆ ሌላ ይሄ ልጅ እንትን ካለ በኋላ አያት እየ ጋር ከመጣ በኋላ እንደማትፈልገው ሲያውቅ ሌላ ሚስት አገባ እንደ ፍቅረኛ እንደ ጓደኛ እንደ ጮኛ ነገር ሲይዝ ጠላችሁ ጭራሽ በ አልፈለግሽኝ ማምናም ብሎ ሌላ ሴት ጋር ሄደ ማለት ነው ይሄ ሰው ስለዚህ የሚገርማችሁ እስከሞተችበት ጊዜ ድረስ ይሄ የልጁ አባት ሌላ ልጅ አልወለድም። ከሌላ ሴት ግቢያችን ደግሞ ያገባት ሚስቱ መካን ሆናበት ይሁን አላቅ ብቻ ዞሮ ዞሮ አልወለደም እስካሁን ድረስ አሁንም ጭምር ማለት ነው ዛሬ ግን ገጠመኙን ሲሰማ ምናልባት ልጁ ሊረከብ ይፈልጋል ብዬ አስባለሁ ለምን ይሄን ገጠመኝ እንዲሰማ ብቻ ነው በቃ እንዲሰማ ብቻ ነው የምፈልገው ሌሎች ሌሎች ነገሮችን አልነገርኩትም ልጅህ እንዲሆነዋል እንዲሆነዋል ብዬ አልነገርኩትም ስለ ልጁ ነው ለምድር ማወቅ የፈለግከው ሲለኝ አይ እኔ የእርዳታ ድርጅት ነኝ የሆነ እንደዚህ ህጻናትን ለመርዳት እኔ ሁሉ ያስፈልገው ኔ ኳስ ሌላ ነገር የሚሰጥ አይ ብቻ ኢንፎርሜሽን ሰብስቦ ስለተባለ ስለ እናቱ ሁኔታ ስላስተዳድጓ እኔ መንፈሳዊ የቤተክርስቲያናችን ማምስሎ ነው እየስነግረው የዋ ነው ብሎ ነገረኝ አሁን ሰፕራይዝ ነው የሚሆነው በልጁ እንዴት ልጁን ለዚህ ደረጃ እንዳደረሰው ሲሰማ አሁን እርግጠኛ ነኝ እያዳመጠ ቀጥታ ወደ ልጁ ነው የሚሄደው አስባለሁ ወደ ሴትዮዋ። ሁኔታ ነው የሚገባው እያስባለው እኔ ጋር ካልመጣ ደግሞ ወደዛ መስመር ውስጥ ማለፍ አይችልም ብዙ ነገሮች ካለፉ በኋላ ነው የሰማው ሚስቱም እንደሞተች የሰማው ቆይቶ ነው ወይም ማለት የልጁናት ማለት ነው ቆይቶ ነው የሰማው ያለበትን አድራሻውን ስላጠፋ በሰው በሰው ነው ወሬው ሊደርሰው የተደረገው በኋላ ላይ ነው የሰማው አሁንም ደግሞ እንደገና ይህንም የሚሰማው ቆይቶ ነው ማለት ነው እንጃ ብቻ እኔ ይህንን ገጠመኝ ለእናንተ ሳቀርብላችሁ ቅዱስ ሩፋይል እንዴት አድርጎ ይሄን ልጅ እንዳሳደገው እንድትረዱና በዘመድ ማድግ ምን ያህል ከባድ እንደሆነ እንድታቁ ነው ሰላም ሰላም እግዚአብሔር ቤተሰቦች እንደናችሁ እኔ በጣም ደናነኝ ነኝ እና ዛሬ እኔ ባባ የገጠመኝ ውስጥ ታገኝቻለው ዛሬ ለእኔ እኩዮች የሚሆን ነገር እዤላቸው መጥቻለው በስማ በወልድ በመንፈስ ቅዱስ አዶ አምላክ አሚን የሚባለውን ነገር ታቁታላችሁ እኔ አቋለው እንግዲህ ልንገራችሁ ከላይ ማለት ከሰማይ የወረደበት ነው ወደ ታች ደግሞ ከማርያም ማህፀን ውስጥ የተወለደበት ነው ከግራ ወደ ቀኝ ደግሞ ከሲኦል ወደ ገነት ማለት ነው ይኛውን ታውቃችሁ በጣም በቂያችሁ ነው ልጆች ማለት ለልጅነታችሁ ጥሩ ነገር ማለት ነው በእንጀራ እናት ያደገ ልጅ በዘመድ ያደገ ልጅ ያደገች ሴት በጣም ከባድ ተጽዕኖ የሚደርስባቸው ከእርግማን ጋር በተገናኘ ነው እንደገናም ደግሞ የራሳቸው ልጆች የሚያለብሱትን ልብስ የሚያበሉትን ምግብ ልክ ለዛኛውም ልጅ እኩል አድርገው አያቀርቡም የፈለገ ነገር ቢሆን የተወሰነ የተወሰነ ማድላት አለ እኩል ያሳደግኳቸው የሚባል ነገር ልጆቹ ደግሞ ካደጉ በኋላ ያዘነብላሉ በምድርም ያዘነብሉት በአስተዳደግ ላይ ችግር እንዳልተፈጠረ ሲረዱ ግን ዘመድ መሆኑን ሲያውቁ ሀብት ንብረት እንዳይካፈል ብለው የማግለል ነገር እናት ባታገልም ወይም አባት ባያገልም ወይም ወላጆች በዚህ ላይ እንኳን መጥፎ ልጆች ሀብት እንዳይወርስ የሆን ነገር እንዳያመጣ በመተት ማራቅ በገንዘብ በፊት በመንሳት መርዝ እስከማጠጣት ችግር ውስጥ እስከ መክተት ተጣልቶ ከቤት እንዲወጣ የማድረግ ቀጥታ ደግሞ ፊት ለፊት ፍርድ ቤት እስከ መካሰስ ይሄ ሁሉም የሆነ ዘመድ ስለሆነ ብቻ እንደገና ደግሞ ደግ የሆኑ ደግሞ አሉ እናትም አባትም ክፉ ሲሆንባቸው ማደጎ መሆኑን ለማሳወቅ በብዙ አሽሙርና ሾርኔ ሲወጓቸው ሲጠቀጠቋቸው ልጆች ደግሞ በፍጹም አብረውን ነው የሚካፈሉት ብሎ ደግሞ ቤተሰቦች አሉ ሀብት ንብረት አብረውን ይካፈላሉ ብሎ ልጆች ምንም ሳያዳሉ ፍቅራቸውን የሚቀጥሉበት ሁኔታ አለ እንደገና ደግሞ ከዚህ የተሻለ ደግሞ ደስ የሚለው ነገር እናትም አባትም ልጆችም አንድ አይነት ደግ የሚሆኑበት ቤት ደግሞ አለ አረ ምን ችግር የለውም ያው እኩል እንካፈላለን የሚሉ አሉ እኩል ዘመድ ሚሆን በአዳም ይሁን ለምን ከመንገድ አንስተው አምጥተው የስምንት ወር ልጅ የስድስት ወር ልጅ ከመንገድ ተጥሎ የተገኘ ለምን አይሆኑም በቃ ታሪኩን ሰምተውታል አለፈ ረዲ አብረው ኖረዋል ሀብት የሚካፈሉ ደግሞ አሉ እንግዲህ ይህንን ፍራቻ ደሞ ገና ከልጅነት ልኩን አውቆ ይኖር ተብሎ በሚል አይነት ቋንቋ ዘመድ እንደሆነ መጤ እንደሆነ ለማሳወቅ በተለያየ አይነት መርፌ የሚወገዋሉ በምላስ መርፌ በምግብ በልብስ በምናምን በምናምን ሲበድሉ የሚያሳድጉ በተለይ ሴቶች ላይ ይበዛል ይሄ ነገር ወንዶች ላይ ብዙም የለም ይህን ብዙም አላየውም ሴቶች ላይ የሚበዛው ማግለል ማራቅ እናቶች ላይ እንጀራ እናት ላይ ሚስቶች ከሌላ ወልዶ ሲያመጡባቸው ወይም ዘመድ ቤት ውስጥ ካለ ወንድም ቤት ውስጥ ካለ የባለ ወንድም ወይም የባል እህት ቤት ውስጥ ካለ በጣም አስቸጋሪ ነው የሚሆነው በተለይ ህፃናቶች ከሆኑ ከባድ ነው የሚሆነው እና ከልጆች እኩል ማሳደግ ጥቅም እንዳለው የምትማሩበትም እዚህ ላይ ነው በተቃራኒ መንገዱ ማለት ነው እና አሁን ወደ ዋናው ስመጣለች ወደ ድምዳሜው በህልሙ መልአክ ይታየዋል በህልሙ መልአክ የሚታየው ግን የሚያረጋገው መልአክ ነው ያ መልአክ ሩፋኤል መሆኑን አያውቅም ሄድች ቅዱስ ሩፋኤል በህልም እየመጣ ምንም ነገር ስትሰድብህ ሴትዮዋ ምንም መልሳት መልስላት ወዲያውን ሮጠ ሄደህ ስዕሉ ፊት ጸልይ ነው የሚለው እና በሚያምር ሰው መልክ ነው የሚገለጥለት ያ ሰው ደግሞ የቅዱስ ሩፋኤልን ወዳጅ ነው ዝክሩን የሚያዘክር ሰው ነው የሚገርማቸው እዛ ሰፈር ውስጥ ነው እና ይሄን ሰውዬ ይሄ ሁጊዜ ሁልጊዜ እንደዚህ አተኩሮ ይመለከተዋል ይሄ ገጠመኝ ወደ እናንተ እንዲመጣ ምክንያት የሆነው ይሄ ሰው ነው ምንም እንኳን ባለ ታሪኮቹ ብዙ ቢሆኑ ሁሉም ይህን ታሪክ ለማቅረብ ጉጉት ቢኖራቸውም ቀጥታ ግን ከኔ ጋር ያገናኘው ይሄ ሰው ነው ሩፋኤልን ይወዳል ይሄ ልጅ ሁልጊዜ በበሩ ላይ ሆነ እንደዚህ ብሎ ባይኑ ይከተለኛል አቡሽዬ ለምንድነ ሁሌ እንደዚህ የምታኝ ከቤት ክርስቲያን ስመጣ ወይም ደግሞ በዚህ ሳልፍ ለምደ እንደዚህ የምታኝ ሲለው በህልሚ ያህለው በህልሜ እንግዲህ አስቡት የሰባት ዓመት ልጅ የስድስት ዓመት ልጅ ትንሽ ልጅ ነው በህልሜ እየመጣ እንደዚህ ትለኛለ እኔ አዎ ግራ ገባው ልጁ በቃ በየቀኑ በህልምህ እንዴት እንደምታየኝ ንገረኝ ይለዋል እሺ ብሎ ሰውየው እየመጣ በአጀንዳ ሞለው በቃ አጀንዳ ታቃላቸው አጀንዳ አጀንዳ ሞላ በየቀኑ የሚነግረው ማገር ማለት ዛሬ ምን አለ ሲለው እንደዚህ አቡሽ የእውነትህን ነው አዎ የሆነች ቀይ ሴትዮ ወረቀት ቡጭ ስታረግብህ አየሁኝ የሆነች ቀይ ሴትዮ መታ ሁልጊዜ ቀይ ሴትዮ የሆነች ቀይ ሴትዮ ይለዋል እንደገና ደግሞ መልሶ ደግሞ ስለቤት ውስጥ ስላለው ነገር ደግሞ እስቲ ገቢች ላናግራቸው አይ የሆነች ሴትዮ ምልህ ሴትዮ አላቃትም ግን እኔ ቤት እዚህ የምታሳድገኝ እናታችን ትሰድበኛለች ትረግመኛለች በጣም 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 የሚያስጠላ እርግማ ነው የምትረግመኝ እኔ መልሼ እንዳልሰድባት ግን በህልሜ እየመጣህ የምትነግረኝ አንተ ነህ እና ግን በቃ ለምን እንደሆነ እኔ አላቅም እሷ ስለምትሳደብ ስለምትራገም ገብተህ እንዳተናገራት ዝም በል ነው የምትለኛለው አንተ እና ሩፋኤል መሆኑን በሩፋኤል በዚህ ሰው እየተገልጦ በሩፋኤል መልክ በዚህ ሰው እየመምጣቱን ያወቀው ደግሞ ና ወደ ቤት ሉሰድህ ብሎት እቤት የወሰደው ቀን ነው እቤት የወሰደበት ምክንያት ደግሞ በጣም የሚያሳዝነው ነገር የሚገርመው ነገር መመሰላቸው አስደናቂው ነገር ቀይ ሴትዮ ዮ ሲለው የነበረው የስራ ባልደረበው ናት አለቃው ናት ወረቀት እየቦጫጭቀች እግር ስር ትወረጉራለች ሁልጊዜ አንተ የምታደረገው ነገር ደስ አይላትም ትዝትብሃለች ጥርሷ በጣም ነው የሚያስፈራው ቀንድ አላት እና ደግሞ በጣም የሚያስጠላ በቃ ሁኔታ ያላት የወንድ ልብስ ነው የለበሰችው የወንድ ከረባት የወንድ ምናምን ሁሉ አድጋ ነው የምትንቀሳቀሰው ይለዋል እና ይደነግጣል በቤት ውስጥ ከልጆቹ ጋር አብሮ ምግብ እንዲበላ ያደረገውም ይሄንን ነገር በእውን በተግባር ሲያየው ነው የወንድ ልብስ የምትለብስ እንደ ወንድ ከረባት የምታደርግ እንስራ ቤታቸው ውስጥ አለች ፌሚኒስት ናት በቃ እንትን ወንዳ ወንድ ነው ባህሪዋ ለሴቶች ቦታ የላትም ለወንዶችም ቦታ የላትም ለሴቶች ቦታ የሌላት ለምንድን ነው አይዶ ነው አላቅም ምናልባት እንግዲህ ባህሪዋ ውስጡ ያለው ወንድ መንፈስ ስለሆነ ሊሆን ይችላል እና የሚያደረገው ነገር አይመቻትም ይሄ ሰው ደግሞ የሩፋይልን ዝክር የሚያሰክሩ ዝም ብሎ አይደለም ሩፋይል ስለደረሰለት ሩፋይል ስዕል ፊት ሁልጊዜ ስለሚያለቅስ ሁልጊዜ ይጸል ያለ ባክህን ቅዱስ ሩፋይል ሆይ የማይጠቅመኝን ነገር ከኔ ርቅ የሚጠቅመኝን ብቻ ወደን ያስጠጋ ብሎ የሚጸል ሰው ነው ሌላ ነገር ስጠኝ አልልህም ሀብት ንብረት አልልህም የማይጠቅመኝን ከኔ ያርቅ የሚጠቅመኝን ወደ እኔ አቅርብ ከኔ ጋር እንድትሆን ብቻ ፈልጋለሁ ነው የሚለው ጠባቂ መላክ ነው በጣም ጥብቅ የሆነ ከቤተሰቦቻቸው ሲወዱ ሲዋረድ የመጣ ዝክር ነው ተቀበል ተብሎ የተሰጠው ል ሌሎቹ አቴቴ ጨሌ ምናም ተቀበሉ እንደሚባሉት እሱ ደግሞ ቅዱስ የሆነውን ነገር ነው የተቀበለው እና የቅዱስ ሮፋኤል መልአክ ጥበቃ መልአክነቱ ቅዱስነቱ ጥበቃው በዚህ ቤተሰብ ውስጥ አለ እና የተከበረ ቤተሰብ ነው እና ብሎ ይዞት ሲሄድ ከሚስቱ ጋር ሊያስታውቀው ሲወስደው የሩፋኤልን ስዕል ይመለከታል ይሄድች እንዲ ቤቴ ስትመጣ በህል መሳይ ኮ ሁልጊዜ ዝመበል ሁልጊዜ አትመልስላት ብለ ስትለኝ ከኋላ ይሄ ስዕል አለ ብሏሉ ደነገጠ ሰውዬ የቅዱስ ሩፋኤል የሚያምር ስዕል አለ ደስ የሚል አሳይዞ ማም ያለ እሱ ስዕል ነበርና በቃ ይሄን ራሱን ስዕሉን ነበር ያዩትና ሁልጊዜ በህልሜ ከመምጣት የተነሳ አንተን አዳምጥና ስዕሉን ነበር የማየው በህልሜ ራሱ ነበር የማየው ለምንድን አሳ ያዘው ብሎ ሲነግረው ስለ ቅዱስ ሩፋኤል ታሪኩን በደንብ አድርጎ ከነገረው በኋላ ሰውዬ ይሄ ልጅ ከዛን ቀን ጀምሮ ራሱ መላከ ሩፋኤል ማየት ጀምረ እዛ ቤት ከገባ ጊዜ ጀምሮ ራሱ መላ ሩፋኤል በህል እና እጅግ በጣም ነው የሚያምረው ክንፉ ትልቅ ነው ነው የሚለው ሲናገር ልጅ ሲያሳዝን ሁል ጊዜ በረገመች ቁጥር አንድ ቀን መጥፎ ቃላት እንዳትናገር ብዬ እምነግርህ የነበርኩት እኔ የነበርኩኝ ሰውየው እንድታውቀው ሰውየ እንድትታወቀው እሱ ቤት ሄደ እንድትታወቅ ስለፈለግኩኝ ነው በሱ መልክ መመጣ የነበርኩት እንጂ እኔ መልክ ይሄ ነው ብሎ በትክክለኛ መልኩ ተገለጠለት በህልም ነው ታዲያ ይሄ ልጅ አስቡት ገና ሰባት ዓመቱ ነው ለእህቱ ይነግራታል ሩፋይልን አየሁት ማን ነው ሩፋይል ሩፋኤል ብታይ እንደዚህ አርጎ አንድ የሆነ ጦቢያ ና ጦቢት የሚባሉ ታሪኩን ይነግራታል የሰማውን ከዛ ደግሞ የሩፋኤልን መጽሐፍ ስጠኝ ላንበብ ብሎት ገና የአንደኛ ክፍል ተማሪ ነው አስቡት መጽሐፉን ገዝቶ የሩፋኤልን ድርሳን ገዝቶ አምጥቶ ሰጠው አንበብ ብሎት ሀሁ ፊደል በደንብ የተለማመደውና ማንበብ ቶሎ ቶሎ ማንበብ የተለማመደው በቅዱስ ሩፋኤል ድርሳን ነው ልጁ ገና የሁለተኛ ክፍል ተማሪ ሆኖ ታታታታታታ የሚያነበው በጣም ጎበዝ ሆነ ለምን ከመውደዱ የተነሳ ሩፋኤልን ከእንቅልፉ ተነስቶ የሩፋኤልን ተአምር አላር ድርሳኑ ላይ ተአምራቶቹ ያንን ነገር ያለና ለምንድ ነው ታዲያ እንደዚህ አደረገላቸው ይባላል ለእኔም ባደረገልኝ እያለ ልጁ ይመኛል ገና በዛ አድሜው በጣም ፈጣን ነው በጣም ኳስ ይወዳል ይጫወታል ትምህርት ቤት በጣም ፈጣን ልጅ ነው በትምህርቱም ኖርማል መካከለኛ ነው ግን ኳስ ይወዳል ይጫወታል ይወድቃል እንደ ማንኛውም ተማሪ ይደማል ምን ይላል ግን እቤት ሲመጣ ግን በጣም ጨዋ ነው በጣም ጸባይኛ ነው ለምን ሴትዮዋ በጣም ስለምትቆጣው እዚቤት ሲመጣ ሌላ ሰው ነው ዩኒፎርም ከተቀደደ ልብስ ከተቀደደ ምን ካለ በቃ በላችሁ ሴትዮዋ ለምን ለልጁ ማሳደጊያ ለልጆቹ ማሳደጊያ ተብሎ የሚሰጠውን ገንዘብ ለራሷ ስለምትጠቀምበት ልብስ ሲቀደድ ወይ የሆነ ሲጠፋ መግዣ ብር የምታወጣው ከራሷ ነው ስለዚህ አትፈልግም ማውጣት ምንም ነገር እንዲቆሽሽ አትፈልግም ምንም ነገር እንዲበላሽ አትፈልግም እና ባገኞቹ ባላገኞቹ ትመተዋለች ትሰድበዋለች ቢቸገረው ቢሰለቸው ልጁ እንግዲህ ወደ ባሏ ማለት ነው ምንም አደለም እኮ እየመታችኝ ነው እኔ በቃ ተቸገርኩኝ ብሎ ይነግሯል በህልሙ ለምን እንደዚህ ያልካሉ ቅዱስ ሩፋ እንደዚህ ማለት የለብህ እኔ ከአንተ ጋር ነኝ ሁሉን ነገር ስራ እየሰራሁ አንተ ዝም በል ነው የሚለው ከጊዜ በኋላ እያደገ ልጁ ያው አንድ አመት ሁለት አመት እያለ ሲመጣ ልጆቹ ሁል ጊዜ ይታመማሉ የነዚህ ሁለት ህፃናቶች ድማ አይታመሙም በጣም የሚገርመው ሰውየው ራሱ የልጆቹ አባት የሚገርመው ይሄ ነው ሆስፒታል ማታ ማታ ትኩሳት ለቆባቸው ሆስፒታል የሚሄደው የራሱ ልጆች ለማሳከብ ነው ቀንቀንም ከትምህርት ቤት ተደውሎ ልጆች ወድቀዋል ተብሎ ቢጠራው የእሱ ልጆች ናቸው እነዚህ ምንም አይታመሙም በተደጋጋሚ ይሄን ነገር ግን ሴትዮዋም ታስተውላለች ምን እነዚህ ብረቶች ታመዋል ተብሎ የሚጠራው እነዚህ እና በኋላ ግን እሷም አታስተውለ እነዚህ ከመጡ በኋላ መሆኑን አላስተዋለችው ኃጢአት ውስጥ የገባችው በራሷ መላስ እንደሆነ የምትረዳው ከጊዜ በኋላ ነበረ። ይህንን የሚሰራው ቅዱስ ሩፋኤል ነው ሊያስተምራት ነው እንድትማር እንድታውቅ ነበረ አንዳንድ ጊዜ አጋንንት ብቻ የሚያሳምመው እግዚአብሔርም ሊያስተምረን እንዲህ ነገሮችን ያደርጋል ትንሽ በልጆቿ በኩል ይመጣል እዚ ጋ ልጆች ስትበድል የራሷ ልጆች ደግሞ ያዝ ያረጋል ትንሽ እና ልጆቿ ግን በተደጋጋሚ የሚናገሩት ምንድን ነው ከልጆቹ ጋር በሚጮቱበት ሰዓት የተበላሸ ምግብ እንኳን በልተው የሻገተ ምግብ ሰታቸው በልተው እንኳን አይታመሙም እና ለምንድ ማትታመሙት ሲሏቸው ሩፋይል ይጠብቀናል የሚሉት እና ይህንን መጥተው ለሴትዮ ይነግሯታል ሩፋይል ይጠብቀናል ነው የሚሉት እነሱ እናንተ አትታመሙም የምን ሩፋይል ስንላቸው ሩፋይል ብሎ መጽሐፉን ያሳዩታል ከዛ መጽሐፉን ታነበዋለች ድርሳ ሩፋይል መወስታ ጊዜ ወደዛ አስቀምጥ በአዳም ኮ ስለምታመልክ ቦታ ተሰጠው እና ለምድ ይ መጽሐፍ የምታነበው ስትለው ማንበብ ለመለማመድ ነው የሚላት ሁ እየተማርኩ ነው ማንበብ ለመለማመድ ነው መጽሐፍን አንበብ ትለዋለች መጽሐፉን ወስዳ መኝታ ክፍሏ ላይ ከላይ ታስቀምጠዋለች የቅዱስ ድርስ ደርሳል ኮ ወስዳ እዛ ላይ ታስቀምጠ አትጥለው ነገር ቤተክርስቲያን መጽሐፍ ነው ምንም እንኳን በአዱ አምልኮ ቢያመልኩም ኢትዮጵያኖች ክርስቲያኖች ኦርቶዶክሶች ግን ያን ያክል ደግሞ ክፉዎች አይደሉም ምን በማድረግ ይሄ ስዕላትን መጽሐፍቶችን ወሌሎች ነገሮች ላይ ብዙም ክፉ አይሆኑበትም ፈሪሃ እግዚአብሔር አለባቸው እዚህ ጋር ፈጥኖ ደራሽ እንዲሆንላቸውን ይሄኛውን የሚማጸኑት እና ማምጥታ መኝታ ክፍሏ ታስቀምጠዋለች ከዛ በህልሟ ልጆቿ አራቱም ልጆቿ እሳት ውስጥ ሲቃጠሉ የነዚህ ሁለት ህጻናቶች ደግሞ ዳር ላይ ሆኖ ትመለከታለች ዳር ላይ ሆኖ እና ዱላ እንደዚህ ሰተው ልጆቹ እንዲህ ስበው ሲያወጧቸው የራሷ ልጆች እሷም እሳት ውስጥ አትገባ ነገር እሳት ነው ልጆቹ እሳት ውስጥ ይቃጠላሉ እንደገና እነዚህ ህጻናቶች ደግሞ ዱላ እንደዚህ ሰተው ይቺ ሴቷ ልጅ ከኋላ ሆና እንደዚህ ይዛ ይሄኛው ወንዱ ደግሞ እንግዲህ ሁለቱ ተጨማሪ የመጡት ልጆች ማለት ነው ታሪኮች ውስጥ ያሉት ልጆች ማለት ነው እንግዲህ ተያይዘው ዱላ ይዘው አራቱንም ልጆች ስብ አውጥቶ ሲያስቀምጧቸው ከእሳት ከወጡ በኋላ ግን ገላቸው ገላቸውን ያለውን ሲያራግፉላቸው ምናምን እና በጣም ድንግጣ ከእንቅልፏ ተነስታ መጽሐፉን አነሳችሁና ለልጁ ሰጠችሁ ይህን መጽሐፍ አንብብላቸው በራሷ ተረጎመችሁ። አንብብላቸው ለልጆቼ እስቲ የኔ ቤተሰቦቼ ከራማ ነው የሚበልጠው ወይስ ይሄኛው ነው የሚበልጠው ብላ መሀል ላይ ዳኛ ሆነች በቃ እች ሴትዮ አስተማራት እግዚአብሔር አሁን ይበልጣል አይበልጥ ይበልጥ የሚለው ነገር ማሰብ የፈለገችው ለምንድን ነው እንዲህ ድኑ ከራማውንም ትለምናለች ሆስፒታሉም ታሳክማለች እነዚህ ልጆች ተደረድራቸውና ልጆቿን ትልልቆች ናቸው እግዲ 12 ዓመት ልጅ አላት የስምንት ዓመት ልጅ አላት የሰባት ዓመት ልጅ አላት አንደኛው አንደኛው ትልቅ ነው እንደ 16 ዓመት ልጅ ወንዶች ሁለት አንድ ሴት አለች ሶስቱ ወንዶች ናቸው እና ከዚህ በፊትም ዘመድ መጥቶ አልፈልግም ውሰዱልኝ ብላ መልሳ ነበር እግዚአብሔር ዚህ ቤቴ ቅዱስ ሩፋይል እንዲመጣ ስለተፈለገ ነው ከዛ ይሄ በህልሙ የሚታየው የነበረው ሰውዬ ያገኘዋል ለቤተሰብ እኮ አንተ የገዛህልኝ መጽሐፍ እያነበብኩላቸው ነው ይለዋል ለምን ሲለው ሴትያ ለልጆች አንብብላቸው ብላ መጽሐፉን ሰጠችኝ መጀመሪያ ግን ቀምታኝ ወስዳው ነበረ ይላል ሰውየ እንግዲያ እያንዳንዱ ነገር ንገረኝ ሴትያ የምታረገውን ነገር ይልና ሴትያ የምታደረገውን ይጽፋል ሴትያ የምታደረገውን ነገር እያመጣ ሲጽፍ እንግዲህ እኔ ገጠመኝ ይጽፋለሁ ማንቢያልኩ ስለሚሰማ ሰውየው ዲያሬ አዘጋጁ ዲያሬ ላይ ማንኛውም ነገር መጽፍ አለባችሁ የሚገጥማችሁ ነገር መጽፍ አለባችሁ የምናገረውም ደግሞ ከቀን ወደ ቀን ለውጥ ያመጣችሁት በመንፈሳዊ ህይወት እድገታችሁ ነው ወይስ በአለማዊ እድገታችሁ የሚለው ነገር ከሆነ ጊዜ በኋላ ወይ እናንተ ወይ ልጆቻችሁ አንብበውት ይማሩበታል ብዬ ስለማስብ ነው ስለዚህ ይሄ ሰውዬ በየቀኑ እየመጣ የሚነግረውን ይጽፋልና ለእኔም ትልቁ ነገር የረዳኝ ይሄ ነው አሁን መነግራችሁ ነገር ያንን አንብቤ ነው መነግራችሁ የረሳቻቸውን ነገሮች እኔ ዚህ ጋር አግንችዋለሁ ለምን ልጁ እየተከታተላት ያደረግ ነበረ በሩን ገርመ በልጋ ከፍታ ስትለማመናለች ከራማዋን ቡና አፍልታ ልጅ ታጓራለች ትላለች ይፈራታል ባልየው ጨርሳ ስትወጣ ሶፋ ጋር መታ ስትቀመጥ ነው እንጂ አብሯት የሚቀመጠው በቃ እዛ ገብቶ አብሯት ሊከድም አይፈልግም ግን ያቃል እንደምታጓራ ምናምን ናተ ብልሃል ምናምን እና በፍጹም ተነስቶ ከሶፋ ላይ ተነስቶ በፍጹም በፍጹም አጠገቧ መታ አይቀመጥም አይታዘዘውም ለመንፈሱ የሚገርቡ ነ አትመጣም እቀጣሃለሁ ከጊዜ በኋላ ልጆችን የምታስቀጣበኝ አንተ ነህ ለከራማይ ጊዜ ነው ማለት ለምን እንደዛ እንደምል አላቅም ነው የሚለው ማለት የውሸቷን ይመስኛል ድራማም ይመስኛል ልጆች የሚታመሙት ስለመለሽ ነው ብዬ ነው ምላት ግን እንትን አልልም አለ ማድረግ የለብሽም አታደርግ ብዬ አውጥቼ አልጥልባትም አለ በአንድ በኩል በህልሚም እንዲያውም ከሆነ ጊዜ በኋላ መገናኘት ማድረግ ምክንያቱም በጣም ቀንድ ያለው ምናም ሆና አንድ ጊዜ በህልም ስላየዋት ደነገጥኩኝ ከዛ በኋላ ጀርባይን ሰጥቻት የምተኛው መሬት ትተኛለሁ ሁሉ እንደምፈራትም ስለምታውቅ ና አይዞህ ብላ በሽቶ በምናምን ሽቶ ተቀብታ የተለያዩ ቢጃማዎች አድርጋ ምናም እኔ ለመሳብ ትሞክር ነበረ ነው የሚለው እሷም ሳይገባት በነበረበት ሰዓት የቤተሰቦቿን ከረማ በጣም ነው አሁን ልጆቿ የቅዱስ ሩፋኤልን ድርሳን ማንበብ ሲጀምሩ እሱ እያነበበላቸው እሱ እያነበበላቸው ሲያዳምጡ በጣም ደስ ይላቸዋል እነሱ እንዲያነቡ እስቲ እናንተ አንብቡ ዛሬ ተለኛ እናንተ ሁኑ ሲላቸው ደግሞ አይ አንተ አንብብል አንተ ስታነብልን ማየኮ አስገድዳል ነው እንጂ ይላሉ ከጊዜ በኋላ ግን ህመሙ ጠፋ አስተዋልጅ በእውነት በትክክል አራቱም ልጆቿ እሳት ላይ የነበሩበትን መንገድ ያሰበችውም ከህመሙ ጋር በተገናኘ ነው ለምን ነው የኔ ልጆች ብቻ የሚታመሙ ትል ነበረ እሺ ይሄ መጽሐፍ የመጣው ቅርብ ጊዜ ነው ይታመሙ የነበሩት ግን ከበፊት ጀምሮ ነው በመጽሐፉ ነው እንዳይባል ስለዚህ ከመጽሐፉ በፊት እነዚህ ልጆች አንድ ጉዳይ ይኖራቸዋል ብላ ስታስብ ተደብቃ ትሰማለች በህልሚ ሁል ጊዜ ማየው ይላቸዋል ለልጆቹ ይነግራቸዋል እና እነሱ ፊዚክስ ኬሚስትሪ ምናምን ደብተር መጽሐፍ ከፍቶ የቤት ስራ እየሰሩ ምናምን አንድ ላይ አንድ ክፍል ውስጥ ነው እንዲሆኑ የምታደረጋቸው እዛ የቤት ስራውን ሰርቶ ያልጨረሰ ወደ ሳሎን እንዳይመጣ ብላ ስለምታዛቸው እዛ ተሰብስበው ይሄ ልጅ ያወራል በህልሚ እየመጣን ሰውዬ ሲል አሁንም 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 ይሄ ሰውዬ ይላል ይሄ ሲያወራ አንደኛው ከመካከሉ የስምንት ዓመቱ ልጅ ይሄ የምትለው ሰውዬ ማን ነው ሲለው ጊዜ እዛ ሰፈር ያለው ኮ በዚህ በብር እንኳን ሲያልፍ አንድ ቀን ለምንድን የምታየኝ ብሎ ሲጠይቀኝ አልነበር ከአንተ ሲለው እሱ ሰውዬ እኮ ነው በህልሚ ይመጣ የነበረው ከዛ የሩፋኤል ስዕል ከኋላ ሆኖ እንደዚህ እንደዚህ ማን ብሎ የነገርኳቸውን ሲነግራቸው ደነገጡ ልጆቹ ይሄ መጽሐፍ የሰጠ እሱ ነው ከዛ ሰውየውም ማየት ይፈልጋሉ ያ 12 ዓመቱ ልጅ ሰውየውም አሳየኝ ከዛ በር ላይ አራቱን ተደርድሮ ጠበቁት ስድስት ሆኑ ማለት ነው የሴትዮ ልጆችና ሲያልፍ አሁንም ዚ ዩ ምን ሆናቸው አላላቸው አይ አንተን ማየት ፈልገው ነው ለምን በህልሙ የምትመጣው ለምንድን ነው አ የ 12 ዓመቱ ልጅ እኔ አላቅም ግን ቅዱስ ሩፋይል በእኔ መልክ እየተመሰለ እየመጣ እያስተማረው ነው አሁን ግን ቀጥታ ኮ ሩፋኤልን እያየው ነው ሲጊዜ ለምን ትናገርብኝ አለው ልጁ ከዛ ሩፋኤልን አይተዋል አሉት ልጆቹ አዎ መቼ መቼ ነበር የምታየ አሁን ሰውየውን ትጉት አድርገ ወደ ልጅ ዞሩ እናታችሁ ስትሰድበኝ እናታችሁ ስትረግበኝ እናታችሁ ስትመታኝ ነው ማየው ካልመታችኝ ያላየው አይገርማችሁም እናታችሁ ስትመታኝ ብቻ ነው የሚመጣው ባልመታችኝ ቀን አይመጣም አይዞህ ብሎ ሊያበረታታኝ የሚመጣው ስትመታኝ ብቻ ነው ብሎ ይነግራቸዋል በቃ ደነገጡ እና እናታቸው ላይ ጠላቻ ሊያደርባቸው ሆነ እንደዛ አይደለም ከሳምንት በኋላ ል ሰውየው ጋር ሄዱ እዛው አካባቢ ስለሆነ ሰውየው ጋር ሄደው ተምረው ይመጣሉ ልጆቿን አሰለጠነላት ህመም የሚባል ነገር ጠፋ የዝክር የቅዱስ በወር በወር የቅዱስ ሩፋይልን ዝክር ዳቦውንም ቆሎውንም ምኑንም ወደ ቤት ይዛችሁ ለእናታችሁ ስጧት ይላል እንደ ሄደው ቀጥታ እንዲነግሯት ያደረገው ካስተማራቸው ከ15 ቀን በኋላ ነው አስተማራቸው እናታችሁ መጥራት የለባችሁ በአድ አምልኮ ምናምን እንደዚህ እንደዚህ ማስወገድ አለባት ብሎ ሰውየ በደንብ አጎነገራቸው እና ይህንን ትምህርት አዳምጡ ብሎ ገጥመኝ ይሰጣቸዋል አምጥቶ ቴሌቪዥን ላይ ስክት ልጆቹ ደግሞ እማየ ይህን አዳምጭ ብሎሻል ማ ለቤቢ ነው የሚሉት ለቤቢ በህልሙ የሚታየው የነበረው ሰውዬ ማነው ሰምታለች እሷ በጆሮ ጣል አርጋ የሚያወራውን በሙሉ ሰምታለች እና ደንግጣለች ሰውየው ማን እንደሆነም አውቃለች መቼ በአጥር ተንጠላጥር ተደብቃ ሰውየው የሚያወራውንም ነገር በሙሉ ቤት ያስተማራቸውን ነገር ሰምታለች የት ልጆቹ ተምረው ከመጡ በኋላ የሚያጠኑበት ክፍል ውስጥ ሲያወሩ ሰምታለች ተደብቃ ምንም ያልሰማችው ነገር የለም ያመለጣት ቢኖር እሷ በሌለችበት ሰዓት ያወሩት ብቻ ነው ይሄ ሁሉ ግን እንድታዳምጥ ያደረጋት የልጆቿ መዳን ነው እነሱ አላወቁም ህፃናቶች ናቸው ደንግጣለች ይህኔ አባት ቅዱስ ሩፋኤል ልጆች የፈወስክል ምን ለት አለዋልልህ ብላ ደንግጣ ማንም ማንም ሳያስፈልጋት ጨሌውን አውጥታ በእውነት ነው ምላችሁ ጨሌውን አውጥታ ጥላ የቅዱስ ሩፋኤልን ስል በፍሬም አሰርታ ሰባ ሴንቲሜትር በአንድ ሜትር በፍሬም አድርጋ አምጥታ በመስታወት አድርጋ ፊት ለፊት ሰቀለች ልጆች ከትምቶ ሲመጡ ጮሁ በ አበዱ የቅዱስ ሩፋኤልን ስል ሲያዩት እማዬ ማን ይሄን ያመጣው እኔ ለምን ለእናንተ ብዬ ስለምትወዱት አሉና ተያዩና እንደምንወደው አወቅሽ አይ እናንተማ ደብቃችሁኛል ለማንኛውም ቴሌቪዥኑ ያልሰከታችሁ ትሄዳችሁትን ትምህርት ማን የሰጣችሁ እኮ በቃ ካወቅሽማ ሁሉንም ሰውየሆን የሰጠን ሰውየው ጋ ውሰዱኝ ትላለች ከዛ ሰውየው ጋ ይዘዋት ይመጡና ፍላሹን የሰጠሃቸው እንዳዳምጠው ፈልገህ እንደሆነ ገብቶኛል ስለእኔም ነግረውሃል ልጆች የሚያወሩት እኔ ስለማመልከው ስለ አምልኮ ነበረ እኔ ግን እንደዚህ የሚታዘቡኝ የሚያዩ አይመስለኝም ነበረ ቤታችን ውስጥ እናታችን ጨሌ እንዳላት ግን እንዳላትና እንደሌላት አዎ ሁሉ ነገር አውቅ ያለው አንድም ነ የመለጠ ነገር የለም ምናልባት አንተ እዚህ ሰብስባቸው ስስት ነግራቸው እኔ ማልሰማ እንጂ እዚህ የነገርካቸው እዛ ደግሞ ሲያወሩት ደግሞ እኔ ሰማ ነበረ እና ቅዱስ ሩፋኤል በልጆች አንድ በኩል ማይክራፎን ሆኖ ሲያሰማኝ ነበረ እባክህን ቅዱስ ሩፋይል ይቅር እንዲ ለምን እልኝ አለችው ለምን ሲላት ልጆቹን ስበድላቸው የነበረው እኔ ነበርኩ እነዚህ ልጆች ስረግማቸው የነበርኩት እኔ ነበርኩኝ ግን እርግማኑ ወደ ምርቃት ተቀይሮላቸው ልጆቼ ታመው የነበሩትም በቅዱስ ሩፋይል አማካኝነት እንደሆነ ታረድቻለሁ ሩፋይል እኔ ሊያስተምረኝ ነው ልጆቹን ሲያሰም የነበረው ብላ ጥፋቷን አመነች ልጁ በህልሙ ይመለከተው የነበረውን በአጀንዳ ሲያሳያት ደነገጠች ይሄ ሁሉ ልጁ ያየው ህልም ነው እንዲሆነው እንዲሆኑ እና እዚህ ብቻ አይደለም መስሪያ ቤትም ያለው ነገር በሙሉ ሰምቻ አለች ሴትያ ማን እንደሆነች እያንዳንዱን ነገር በሙሉ አቅ ነበረ ቀንድ አብቅላ እንደዚህ አርጋ ሲል ማንዱ እረዳ ነበረ እንደኔ አይነት ቤተሰብ ያላት ነች ማለት ነው እያልኩኝ አስብ ነበረ እና ልጆቼ ለቁም ነገር ስላበቃልኝ አመሰግናለሁ አንድ ቀን የናንተ ልጆች ስታቆርብ የኔ ልጆች ወስድ ላይ ላያቆርብልኝ ብለው ይሄ ሁሉ ታሪክ በሙሉ በሚገርም ሁኔታ ልጁ ቅዱስ ሩፋኤል ወዶት እንደሆነ ታሪኩ የእሱ ታሪክ እንደሆነ ታውቆ ይሄ ማነው ስሙ የሚያሳድጋቸው ሾፌር እንትኑ ሳር ምናምን የሚሸጠው ያልኳችሁ ወንድማችን የእግዚአብሔር ስራ የሚገርም መጣና የተፈጠረውን ተአምር ስማ ምናምን ተብሎ እኔም ተጠርቼ ምናምን ታሪኩን መተረክ ይጀምራሉ ልጆቹ ሲንጫጩ ቤት ውስጥ ከዛ እንትኑን ንገረው እንትኑን ንገረው ያሉ ልጆቹ ሲያወሩ እኛ ጸጥ ብለ ነበር ምን ትልልቆቹ ሰውየውም አለ አዋቂ የተባለ ሙሉ አንድ ነገር አይናገርም። ከዛ የንትኑስ ባለፈው በህልም መጥተው እንትን ያለህ ህሴ ይባባላሉ ብዙ ልጆች ናቸው የሰውየውም ልጆች መጥተዋል እና ጸጥ ብለን ልጁ የሚናገረው ነገር ስናዳምጥ ልጁ አለቀሰ ይሄ ማን ነው ስሙ እኔ ያሳድጋቸዋል ብሎ እናታቸው ከእናታቸው እጅ ላይ ወስዶ ያሳድጋቸው ልጅ አለቀሰ በጣም ከዛ ክርስትና ስሚማ እንደሆነ ታውቃላችኋለ ማን ነው ሲባል ወዲያውኑ ታናሽየ ወንድም በጣም ደነገጠ ክርስትና ስሙ ወልደ ሩፋኤል ነው ሚገርም ነው ለዚህ ነው ልጆቹ ዞሮ ዞሮ አንተ ጋር እንዲመጡ ያሳድጋቸዋለው እኔ ብሎ እንዲወስድ የተደረገው ወልደሩ ሩፋኤል ስለሆነ አንድ በሉ ይሄም ደግሞ ማረጋገጫው ደግሞ ትልቁ ነገር ደግሞ ልጆቹ የተጸነሱበት ደግሞ በተለይ ወንዱ ልጅ የተጸነሰበት መንገድ ክርስትና ስሙ ራሱ ማንዶን አይታወቅም ነበረ የሚያውቀው ነው ክርስትና ስሙ ሀይለ ሩፋኤል ነው የዚህ ልጅ ክርስትና ስሙ ግን አይታወቅም ነበረ አሁን አፈላልጊ ልክ ሲገኝ ደግሞ ሀይለ ሩፋኤል መሆኑ ታወቀ የቅዱስ ሩፋኤል እንትን እየተቀባ እምነት እየተቀባ ቅዱስ ምናምን እየተቀባ የሩፋኤልን ቤተክርስቲያን ሄዶ የቅዳሴ ጸበል እያመጣ ድርሳኑ ሩፋይል መልካ ሩፋይል እየተጸለየ የተጸነሰ ልጅ እንደሆነ ሲታወቅ ደግሞ ሌላ ጉዳይ ሆነ በጣም ደነገጡ እና ዛሬ ላይ እኔ ይሄ ልጅ አባትየው እንዲሰማ ያደረኩት ሌላውን ታሪክ እንዳይሰማ ያደረኩት ዛሬ እንዲሰማ ስለፈልግኩ ነው ቀስ ብዬ ሄጄ አናግሬው እንዴት ነው የነበረው ስ ነገር በና ትልማር ከአንተ ማብየሆን ይ እንደዚህ ታሪክ ነው ማቀርበው ምና ብዬ አውቄ ዋሸውት የዋሸውት ምንድን ነው እኔ እርዳታ ድርጅ ስ ምናም ብዬ ዋሸውት ግን ልጁ በጣም ቸር ነው የቃላት ቸር ነው ምንም ሳያስቀር ዝርግፋ ጎል ነገር በጣም ነበር የመወዳት በጣም ነበር የመወዳትና ይሄ ነው ታሪኩ ብሎ ነግሮኝ ዛሬ ላይ ያው እየሰማ ነው ብያቸዋለው ቅድም አሁን እርግጠኛ ነኝ ስልኬ ምናልባት ይሄን ገጠመኝ ሲሰማ ስልኬ እንደሚጮህ እርግጠኛ ነኝ የእሱን ስልክ ለብቻው በቴሌግራም ላይ ሴቫር የሰማኝ ነው ትምህርቱን ከጨረሰ በኋላ ቴሌግራም ላይ እንዲደውል ያደረግኩት ማደርገው ማለት ነው እና ስልኩን አነስዋለ ሱሙን ሴፍ ስላደረኩት ፎቶውን ፖስት እንደማድረገው እርግጠኛ ነኝ የልጁን ፎቶ አስፈቅጄ ነው ታዲያ ለምንድን ነው ብዙ ጊዜ ጸጋ ያላቸው ሰዎች ወይም ደግሞ ቅዱስ ሩፋይል የሚቀርባቸውና የሚወዳቸው ሰዎች ወይም ማንኛውም አይነት ቅዱሳን አባቶች የቀረቧቸው ሰዎች ፎቶቸው ፖስት በሚደረግበት ሰዓት ጸጋቸው ይነጠቃል ርኩሳ መናፍስት ይፈታተኗቸዋል ፈተና ይገጥማቸዋል እና ይሄ ከባድ ስለሆነ ነው ማር አቀርበው እንግዲህ በመሀል በመሀል የልጄን ድምፅ እንድትሰሙ እያደረግኩኝ ልጅ የምትናገራቸው ንግግሮች እንድታስተውሉ እያደረግኩኝ የባካችሁን አትርገሙን የሚለውን ቃላት እንድትናገር እያደረግኩኝ እዚህ ደርሰናል ይሄ ልጅ የቅዱስ ሩፋኤል ወዳጅ ነው ቅዱስ ሩፋኤል በጣም ይወደዋል ነገ ሲያድግ ምን እንደሚሆን አናቅም አይምሮን የከፈተለት ልጅ ነው ከሁሉ በጣም የሚገርመው ነገር የሚያያቸው ህልሞች በተግባር ነው የሚፈጸሙት ገና ህፃን ነው አስቡት በተግባር ድርሳና ሩፋኤልን ጠጥቶታል ገና በልጅነቱ ማለት ነው አንብቦታል መልካሩ ፋይልን በቃል እያሸመደድኩት ነው አሁን አስጀምር መልካሩ ፋይል በቃል እየሸመደደልኝ ነው እንግዲህ ለምንድ ነው አንድ የሆነ ነገር ጥሩ ጠባሳ መጣል ስለፈለግኩ ነው ይሄ ልጅ ላይ የሚታየኝ ነገር ስላለ መልካሩ አንድ ድርሻ ልወጣ የኔን ድርሻ ልወጣ ብዬ መልካሩ ፋይልንና የድቁና ትምህርት እንዲማር መንገድ ከፍቼለታለሁ ይህን ማንም ያሰበው ሰው ስላልነበረ ድቁና እንዲማርና ሲያድግ ደግሞ ቀስ ብሎ የመጽሐፍ ቅዱስ ጥናት ምናምን የሚባሉት ነገሮች ከስር ከስር እንደ ቤተሰብ ወደ ልጆች እንዲቀርብ አድርገዋሉ ብዬ አስብ ያለሁ ምክንያቱም በልጁ መባረክ ነው ልጁ ቤቴ ሲመጣ እኔ መባረክበታል አስባለሁ እና በቤተሰቦቹ መልካም ፈቃድ የሚያስጠኑት ምንም አይነት ችግር የሌለባቸውን ግን ድቁልና የሚያስተምሩ ወንድሞች አሉኝ ይሄ በአዳም ልኮ አውደ ነገስቱ መፍትሄ ምናምን ጥንቆላው ምናምን የሌለባቸው አሉ ንጹህ አገልጋዮች አሉ ከእነሱ ጋር እንዲቀራረብ አድርጌ ልጁ ሲያድግ ለቁም ነገር እንዲበቃ ማድረግ እፈልጋለሁ ትልቁ አላማ ይሄ ነው እኔም ማየት ነው ልክ እንደ ቅድስት ሙራኤል ማለት ነው ቅድስት ሙራኤልን ምናልባት አይታችኋት የምታቁ ሰዎች ካላችሁ ወይም ታሪኳን ያነበባችሁ ቤተሰቦቿ በጥበብ ነው ያሳደጓት ስታድግ ምን ትሆን ይሆን ያሉት በልጅነቷ ልክ እንደተወለደች አልጋ ላይ ገላዋ ያበራ ነበረ እንደ ኖህ ማለት ነው ጻድቁ ኖህ መጽሐፍ ቅዱስ ውስጥ ዘፍጥረት ምዕራፍ ስድስት ሰባት ስምንት ላይ ያለው አባታችን ኖህ ማለት ነው ሲወለድ አይኖቹ በጣም ያበሩ ነበረ ቤቱን በብርሃን ሞላው ነው የሚለው ኖህ ሲወለድ ቤቱ እንዳለ ሞላ መጽሐፍ የኖክ ላይ ኖህ ሲወለድ ገላው ያበራ ነበረ በቃ ብርሃን ያበራ ነበር በስርዓቱ አስቡት ቅድስት ሙራኤልም ልክ እንደዛው ገላዋ እጅግ በጣም ያበራ ነበረ ስታድግ ምን ትሆን ይሆን እና ስለት የተወለደች ልጅ ነች ቅድስት ሙራኤል ቅድስት ድንግል ማርያም ቅድስት ኤልሳቤት ሆነው መጥተው ከቅዱስ ሚካኤል ና ከቅዱስ ገብርኤል ጋር ሆኖ መጥተው ቃል አስገብተዋቸዋል ልጃችሁ የእኛ ናት በሰማትነት ነው የምታልፈው ብሎ ነግረዋት ነበረ ካደገች በኋላ በጥበብ ያደገችው በቤተክርስቲያን ትምህርት ያደገችው ይህንን ታሪክ ለማወቅ መጨረሻ ምን እንደሆነ ለማወቅ ከፈለጋችሁ ቅድስት ሙራኤል ብላችሁ ገብታችሁ ዩቲብ ላይ ታሪኳን እዩት አጋጣሚ ሆኖ ግብፃውያን ፊልሟን ሲሰሩት መልኳንም ሲመርጡ ልብሷ ሁሉ ነገሯ በጣም የሚያምር ነው ደስ ይላለ ጸሎት የምታደረገ እንዴት እንደምትጸልይ ሻማው ሁሉ ነገሯን በቃ ጥሩ ጎን የሰሯት እና ለልጆቻችሁ የቅድስት ሙርአይልን ፊልም ብታሳዩ መልካም ነው ብዬ አስባሉ በአማርኛ ተተርጉሟል ቅድስት ሙርአይል ብላችሁ ግቡ ልጅ ነገ ምን እንደሚሆን አላውቅም ብዬ ስላሰብኩኝ በዚህ መልክ ላሳደገው ስለፈለግኩ ነው ኔም በትምህርቱ ድርሻ የወሰድኩት ግን አባቱም በዚህ አጋጣሚ ይሄ ልጅ እኔ ያሳድገዋሉ ብሎ እንደሚል አሁኑ ነው ተስፋ አርጋለው ሁሉም ይሁን ችግር የለም ከአንተ ጋር የደግ ምክንያቱም እናቱን አቷል አባቱን ማጣት የለበትም እንደሚሉት እኔም ይሄን ማለት እንዳለባቸው በዚህ አጋጣሚ ለሶስተኛ ጊዜ ነግራቸዋሉ ልጁን ግን ሊያጡት አይፈልጉም ማንም ሰው ሊያጡ አይፈልግም አሁን ሲያጠኑ ደብተራቸውን አምጥተው አጠገቡ ያስቀምጣሉ በስማም ወልደ መንፈስ ቅዱስ እፍ በልበት ይሉታል ሲያሳዝኑ ልጆቹ እና ከበሽታቸው የተፈወሱት በዚህ ልጅ ነው ሚገርማችሁ እሱ እያነበበላቸው እና አትርገሙ ልጆቻችሁን ልጆቻችሁን መርገም ራሳችሁን እንደ መጉዳት ነው የሚቆጠረው የልጆቻችሁን ብቻ ሳይሆን ሌላም በዝምድና በባዳነት የሚያድግ ሰው ካለ በክፉ አይናት ትዩት ግድ እጥፍ አድርጉ ከልጆቻችሁ በበለጠ ፍቅር ስጡ የበለጠ እንዲወዳችሁና እሱን የሚጠብቀው መላክ እናንተን እንዲረዳችሁ እናንተን የሚረዳችሁ የሚቀጣችሁ የሚጠብቀው መላክ ነው ከነዚህ ከታናናሾች መካከል ማንንም እንዳትንቁ ደንቆሮ ጨርቃም ብላችሁ እንዳትሳደቡ የሚጠብቋቸው መላእክቶች በእግዚአብሔር ፊት ዘወትር ይቆማሉና ብሎ የተናገረው ለዚህ ነው ኢየሱስ ክርስቶስ ስለዚህ ዘወትር በእግዚአብሔር ፊት የሚቆሙ መላእክቶች ስላሏቸው እናንተ ለልጆቻችሁ ባደላችሁ ቁጥር ያንን በረገማችሁ ቁጥር እጥፍ መከራና ስቃይ ነው በራሳችሁ ላይ የምታመጡት በህክምና ብቻ ያወጣችሁ ገንዘብ ቢቆጠር ከባድ ነው የሚሆነው ስለዚህ እባካችሁን በተቻላችሁ መጠን መንፈሳዊ ቤተሰብ ለመሆን ሞክሩ የሚል ትምህርትን ያለኝ ልጄ ኤልዳናን አመሰግናለው በማል እየገባች ሀሳብ ስታቀርብ ፈታ ብላ ደስ ብሏት ታሪኩንም ደስ ብሏት ስላቀረበችው ነው ሌላው አንድ ሳልናገርም ማላልፈው ይሄ ልጅ በተደጋጋሚ በህልሙ የሚመለከተው አንድ የሆነ ፎቶ ነበረ እና ያንን ፎቶ ምን አለ ቅርብ ጊዜ እኔም አልገባኝ ምናልባት ለምን እንደሆነ የኢትዮጵያን ካርታ እንደዚህ ይዞ አየው ነበረ ሰውየውን እና ዜና ላይ ሲመለከት ይህን ሰውየ ነበረ ማየዋለ ማን እንደ ታቃላቸው የውጭ ፕሬዚዳንት ነው ክርስቲያን የሆነ ፕሬዚዳንት በአለም ላይ ተጽዕኖ የፈጠረ ፕሬዚዳንት ማን እንደሆነ ህጎ ቅልሽ ላርግላችሁ የቤስራ ልስጣችሁ ነው ወይስ ልንገራችሁ ማን ይመስላቸዋል በአለም ላይ በጣም ተጽዕኖ ፈጣሪ የሆነ ኦርቶዶክስ የሆነ መሪ ነው እና በጣም አንባገነን ነው የሚሉት ግን እሱ በጣም ታዋቂ መሪ ነው ኦርቶዶክስ ነው አስተዳደጉ ራሱ በጣም የሚገርም አስተዳደግ ነውእና ለምን ይሄ ልጅ ይሄን እንዳየው አላቅ ምናልባት እንግዲህ ይሄ ሰው ይሄ ፕሬዚዳንት የዚህ መልአክ ወዳጅ ሊሆን ይችላል እና የአንድ ቤተሰቦችን እያገናኘ ነው የሩፋኤል ቅዱስ ሩፋኤል አንድ የሆኑትን ሰዎች አንድ አይነት ባህር ያላቸውን ሰዎች በህልም እንደዚህ የሚያስተያያቸው ምናልባት ያም ሰው ደግሞ ይሄን ልጅ ይመለከተዋል ያስባለሁ ምናልባት ታሪኩን ልንገራችሁና ማን እንደሆነ እናንተ ጻፉት ኮሜንት ላይ ከምትጽፏቸው ኮሜንቶች ውስጥም አንዱ ይሄ ነው ያደገው በቤተ ነው በሰንበት ትምህርት ቤት ውስጥ ነው የተወለደው በተአምራት ነው በተአምራት ነው የተወለደው ይህንን ቅርብ ጊዜ ነው የሰማሁትን የራሴ ልጁ ሲነግረኝ እና እንዴት ነው የተወለደው ሁለተኛ ዓለም ጦርነት ላይ ሁለተኛ ዓለም ጦርነት ላይ በጣም ብዙ ወታደሮች በመኪና ተጭነው ሬሳቸው ተጭኖ ወደ መቃብር ቦታ ሊዘረገፉ በመኪና በጅምላ ሊቀበሩ ማለት ነው ሲወሰዱ አንድ የሆነ ወታደር አንድ የሆነ ሰው ሚስቱ ከነዛ መካከል ሞታ ነበረእና እና ከህዝቦች ተጨፍጭፎ ሞተ ስለነበረ በጣም ብዙ ህዝብ የመንደሩ ሰው ሞተ ስለነበረ ሚስቱ ሞታበት ጠፍታበት ሲፈልግ ነበር እና በመኪና ተጭኖ ሲሄዱ በመኪናው ላይ አንድ የሆነ ሬሳ ላይ ጫማ ይመለከታል ጫማው ደግሞ የሚያውቀው ነው የሚስቱ ጫማ ነው ሚስቴ የዚህ መኪና ላይ ያለች እባካቸው አስክሬኑ አንስጡኝ ብሎ ይለምናል ያ ሰው አይሆንም አስክሬኑ አይሰጠህም በጅምላ ነው የሚቀበሉ ሲባል እሻ እንደ ሄጄ እንኳን አስክሬኗን ልቀፈውና ልሳመው ብሎ በግድ ሲላቸው እሺ ብለው ወታደሮቹ አዝ ነው ይፈቅዱለታል ከዛ አቅፋት ሲያለቅስ ሙቀቷ ገና ነው እንግዲህ አልሞተችም ማለት ነው እና በህይወት ብሎ ሲል ሲያዋት በህይወት አለች ከዛ ወደ ሆስፒታል ወዲያው ይወስዷታል ትድናለች ትክክለኛ ታሪክ ነው ነገራችሁ እንግዲህ ትልቅ ታዋቂ ፕሬዚዳንት ታሪክ ነው ነገራችሁ እና ከዳነች በኋላ ተመልሶ መቶ ወደ ቤቷ ትገባለች ይወለዳል ይሄ ፕሬዚዳንት ተወለደ ማለት ነው ይሄ ልጅ ተወለደ ታማሚ ነበር በልጅነቱ በጣም ተጎድቶን ያደገው ብዙ ጊዜ ህመም ያጠቃው ነበረ ልክ እንደዚህ ልጅ ማለት ነው አስቡት እና እኔ በጣም እንትን እያለ እየከበደ ነው በጣም ያሳዝናል ከዛ በሰንበት ትምህርት ቤት በቤተክርስቲያን ውስጥ ያድጋል በህይወቱ ብዙ መከራዎችን አሳልፎ ነው ያደገው እግዚአብሔርን በጣም ይፈራል በአለም ላይ ምንድነው የምትፈራው ሲባል በቃ እኔ ሌላ ምንም የምፈራው ነገር የለም ፈጣሪ ብቻ ነው የምፈራው ይላል አሁን ያደገው በቤተክርስቲያን ውስጥ ስለሆነ ዘወትር ለመቤታችን ሻማ በማብራት እና ጸሎት ቅዳሴ በማድረግ የተለያዩ ነገሮችን በማድረግ ጸሎቱን ያቀርባል ወታደሮቹን ይወዳል አገሩን ህዝብ ይወዳል እጅግ በጣም ስትሪክት የሆነ ሰው ነው እና ይሄንን ሰው ነው ያየው የኢትዮጵያን ካርታ ይዞ ለምን እንደሆነ እኔም አልገባኝም እኔ አልገባኝም ለዚያው ሙሉ ድፍን ካርታዋን ነው የያዘው እና ድፍን ካርታዋን መሆኑን ራሱ ጠይቄው ልጁን አተኩሬት ይሄንን ነው ወይስ ድፍን ካርታዋን ማለት ነው ድፍን ካርታ ምለው ኤርትራም ተጨምራ ስለሆነ ነው ምንም እንኳን በመንግስት ደረጃ ለዓላዊ አስከብራ የምትኖር ብትሆንም እንደ መንፈሳዊ መምህርነቴ እንደ ማንነቴ ድፍን ብዬ ብየምለው ኤርትራ ስትደመር ስለሆነ ነው እና ይሄ ልጅ ይሄንን ሰው አየው ካየው በኋላ ደውሉልኝ ብሎ ከኔ ጋር ተገናኝተን በዜና ላይ አሁን መልኩን የማየው ሰው በዜና ላይ ሰው በህልም ያይቸዋለሁ እና ሁልጊዜ ግን የኢትዮጵያ ካርታ ይዞ አየው ነበረ እዛው ቦታ ላይ አሁን በቴሌቪዥን ሲታያየሁት ከዛ ትልቅ ሰው አቅርብልኝ ከጠገብ ሌላ ሰው አቅርብልኝ ብዬ ማንን አይቶ ነው ስላቸው ስሙን ነገሩኝ ያየውን ሰው ስም የቤት ስራ ሰጥቻቸዋሉ ምናልባት ብዙዎቻችሁ ልጽፉ ትችላላችሁ ትስማሙበት ይሆናል እና እንዴት እንደተወለደ የፕሬዚዳንቱን ሁኔታ እኔም ራሴ ገብቼ ስቲ ማን ነው ሰው ብዬ በስሙ ሰርች ሳረግ በጣም ደነገጥኩኝ ለምንድን ነው ሄድ የሚያየው ኢትዮጵያን ካርቴ ምናልባት ኢትዮጵያ ግዛት ፈልጎ ሊሆን ይችላል ይሄ ፕሬዚዳንት አሁን ካለ ሁኔታ ነፃ በማውጣት ጉዳይ የሆነ ድርሻ ይኖሩ ይሆን ብዬ ከኦርቶዶክስነቱ አንጻር እኔም የተወሰነ ማቆነበ ግን ስገባ እንደተወለደ ስሰማ በጣም ገረመኝ እና ይህንን ታሪክ ከዚህ ጋር አንድ ላይ አርጌ አቅርቤላቸዋለሁ በገጠመኙ ላይ የተሳተፋችሁ በሙሉ እግዚአብሔር ያክብርልኝ ይሄ ታሪክ እንዲጠናከርና የልጅቷ ታሪክ የሟቿ ታሪክ ተስፋፍቶ እንዴት የእርግማን መንፈስ እንደገደላት እንዴት የእርግማን መንፈስ እንደጎዳት እንዴት እናትያ ሲረግሟት እንደነበረ እሳቸውም በአዳም ልኮ እያመለኩ እንዴት እንዳለፉ ሁሉ ነገር እንድናውቅ ያደረጉ እሳቸው ናቸውእና እና ይመስላል ሌላ ብዙ መመክራችሁ ነገር የለም እባካችሁን ቤተሰቦቻችሁን አትርገሙ ልጆቻችሁን አትርገሙ ማንንም ሰው አትርገሙ ወላጆች እኛ እኮ መረገም እንኳን አንፈልግም እድሜያችሁ እንዳጠረ ይቅር አይባልም ተደፋ ድፍት ያርግግ ድፍት ያርግሽ እድሜ ሽጠር እድሜ ሂጠር በፍጹም አይባልም እንደዛ ታላችሁንማ ለፍታችሁ አስወጣችሁትን ደከማችሁ ማለት ነው እኛን እኮ የምታሳድጉን እኮ ለፍታችሁ ነው ስለዚህም መራገም የለብንም እንደውም መመረቅ ነው ያለብን ስንመረቅ እንደውም ጥሩ ነው ተመርቀን አድገን ጥሩ ደረጃ ይዘን ነው የምንኖርላችሁ እኮ ለእናንተ ለወደፊትም የሆነ ነገር ልናደርግላችሁ እንችላለን ጥሩ ነገር ልናደርግላችሁ ስለምንችል መረገም የለብንም መመረቅ ነው ያለብን እግዚአብሔር ራሱ ይበቀላል ማንንም ሰው አትበቀሉ እግዚአብሔር ራሱ ይቀጣላቸዋል እናንተ ማንንም ሰው አትቅጡ ብትችሉ ይሄን ሲመቷችሁ ይሄን ስጡ እንዳለ ለሚረግሟችሁ መርቁ እንዳለ ያንን በተግባር ለመፈጸም መለማመድ አለብን እሁን ይሄ ልጅ ማሰልጠን የምፈልገው በዛ መንገድ ውስጥ ነው ኢብን የራሴንም ልጆች እንዲለማመዱ የምፈልገው ሲሰድባችሁ እግዚአብሔር ስጥልኝ በሉ እያልኩ ለመናገር የምፈልገው ቤተሰቦቼ ይሄ ልጅ ገጠመኝ ውስጥ ያለው ልጅ በጣም ያሳዝን ያሳዝናል በጣም እና በህልሙ የሚያየው ነገር በጣም ያስቀናል ና ያሳዝናል ደግሞ ለሌሎች ሰዎች ሲነግራቸው ምንም አያምኑትም እነሱ አያምኑትም ስላላዩት ማለት ነው እነሱ እነሱ የሚያዩ መስሏቸዋል ግን እሱን ያለው ሲያስቀና ያስቀና እጆች በጣም ያስቀናል እኔ ቀንቻለሁ በጣም ግን ቀጠመኝ ውስጥ ያለው ልጅ በጣም ነው የሚያሳዝነው በጣም ነው የሚያሳዝነው እግዚአብሔር ስጥልኝ በሉ አመሰግናለሁ እግዚአብሔር ስጥልኝ በቃ ይህንን አካሄድ የግድ ማስተማር አለብን ሞኝ ብንባልም ማለት ነው አይሻልም መንፈሳዊ ሞኝ መሆን አይሻልም አለማዊ ብልጥ ከመሆን ይሻላል እኔ አውቅ ሆን ብዬ ፋራ መሆን ነው የምፈልገው አለባበስ አነጋገር አካሄድ ሁሉ ነገር አለም የማትፈልገውን አይነት አለባበስ ለብሰን ግን በውስጥ በኩል ብልጥ ብንሆን አይሻልም ይሻላል ሌላ ራድነት ቅዱስ ጳውሎስ ኮ በሃይማኖት ከሆነ በማወቅ ከሆነ እግዚአብሔርን እጅግ በጣም አቀዋለሁ ተምር በገማሊያ ንግር ስር ተቀምጫለሁ ተቀምጬ የተማርኩኝ ነኝ በቅንአት ከሆነ እስራኤላዊም ነኝ አይሁዳዊም ነኝ በሮማዊነት ከሆነ ዜግነቱም አለኝ በምንም ነገር እኔን አትበልጡኝ ያለው በምንም ነገር ነገርኔን ትንሽ አይደለሁም ግን ስለ ክርስቶስ ብለን እኛ ድዎች ነን እኛ ድዎች ስንሆን ብዙዎችን ባለጸጎች እናደርጋለን እያለ ተናገረ እና የሚሻለው ስለበአለም ምክንያት ስለ ክርስቶስ የተናቅን ነው መሆን ያለብን አለምን አንፈልግም ብለን በቃሉ በልጽገን ተገኝተን አሁን ለምሳሌ መሀል ሾላ መሀል መገናኛ መሀል ፒያሳ መሀል ሀይሁለት ማዞሪያ መሀል ውቤ በረሃ መሀል ልደት አካባቢ በቃ ተወልጅ ያለው እንደ አራድነት ይቆጠራል አይደለ ግን መንፈሳዊ ካልሆንክ እውነት አራድነት እርድና ነው መታረድ ነው መንፈሳዊ ካልሆንክ አራድ አደለ እንዲ ንተ የገባህ አደለ እንዲ ምንድነው ሙዴ ለህም እንዲ ምና የሚባል ነገር አለ መንፈሳዊ ካልሆንክ በእውነት ሙደገዳዳ እንደሚባለው ደ እና አንዳንድ ጊዜ መንፈሳዊነት ከሁሉ እንደሚበልጥ የምታውቁት በጣም ብልጥ ቆንጆ ጥሩ የሆነ ክርስቲያን ሆናችሁ ነገሮችን በማስተዋል ስትሄዱበት ካልሆነ በስተቀር ምንም ጥቅም የለው ምርድና መተራረድን የሚያመጣው ሌላ ምንም አያመጣም ስለዚህ እርግማንን መንፈስ እግዚአብሔር ያርቅልን አቡሽዬ እባክህን እኔ ተስፋ ስላሴንና በዚህ መርሃ ግብር ውስጥ ያሉትን በሙሉ አሁን እማየና ባየ አንተ ጋር ያሉት በአጠገብ ያሉ ሰዎች በሙሉ ይጽፉልሃል ወይም አንተም ጻፈው እያወጣ ከኮሜንቱ ላይ እያወጣ ክርስትና ስማችን አውጥተ ቅዱስ ሩፋኤል ይሄንን ስም ተመልከት ብለ ጸልይልን ሺ አባታችን ሆይ በሰማያት የምትኖር ስም ይቀደስ መንግስት ትምጣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን እንጀራ ስጠን ዛሬ በደላችን የሚቅርበለ እኛም የበደኑ እንደምንል አቤቱ ወደ ፍጥናማ ተግባን ተክፉሉ አድናን እንጂ መንግስት አንተናትና ሀይ ክብር ለዘላለሙ አሜን እመቤታችን ቅድስ ድንግር ማርያሞይ በመላኩ በቅድስ ሰምታ ሰላም እንሻለን በሀሳብሽ ድንግነሽ በስጋሽም ድንግለሽ የአሸናፊ እግዚአብሔርናት ወይ ሰላምታል አንች ይገባሻል ተሴቶች ሁሉ ተለይተሽ አንቼ የተባረክችነሽ የማፀንሽ ፍሬ የተባረከነው ጸጋን የተመላሽ ቅድስቶወይ ደስ ይበልጅ ጋር ነውና ተተወደደው ልጅሽ ለምዳኝታችን ለኢየሱስ ክርስቶስ ዘንድ ቅርሳና እምረትን ለምኝልን አጣታችን ያስተይን ዘንድ ለዘላለሙ አሚን ሰላም ሁኑ እግዚአብሔር ከእናንተ ጋር ይሁን መልካም ጊዜ ይሁንልን ሰላም ሰላም እግዚአብሔር ቤተሰቦች ናችሁ እኔ በጣም ደና ነኝ እና ዛሬ እኔ ባባ የገጠመኝ ውስጥ ተገኝቻለው ዛሬ ለእኔ እኩዮች የሚሆን ነገር እዤላቸው አለው በስማአ በወልድ በመንፈስ ቅዱስ አዶ አምላክ አሚን የሚባለውን ነገር ታቁታላችሁ እኔ አለው እንግዲህ ምንገራችሁ ከላይ ማለት ከሰማይ የወረደበት ነው ወደ ታች ደግሞ ከማርያም ማዕፀን ውስጥ የተወለደበት ነው ከግራ ወደ ቀኝ ደግሞ ከሲኦል ወደ ገነት ማለት ነው ይኛውን ታውቃችሁ በጣም በቂያችሁ ነው ቶች ማውቅ ማለት ለልደናታችሁ ጥሩ ነገር ማለት ነው

Yeah. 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 ወዳታለው በእውነት እውቀት አልግባታለው አውልክነች ታሳድካለች መጠጊያ ቤቴ የዘላለምነች የፈሳችን ቦታ የድነት መንገድ

Thi, yes. Ya Zelalem Ya Zelalem ne?